ፍቅር እስከ መቃብር ደራሲ ሐዲስ ዓለማየሁ ተራኪ ወጋየሁ ንጋቱ ፍቅር እስከ መቃብር ጀም ዳሞት አውራጃ ውስጥ መንኩሳ በመትባል ሀገር ወጋ ለመብራቱ የሚባሉ ብዙ ዘመን በብቸኛነት የሚኖሩ ሰው ነበሩ። ወጋ ለመብራቱ ከደሃ ቤተሰብ የተወለዱ በዚያውም ላይ ድሆች ወላጆቻቸው ገና በሕፃንነታቸው ሞተውባቸው ድህነት ሲያንገላታቸው ያደጉ ነበሩ። ትንሽ ከፍ እንዳሉ መጀመሪያ የፍየልና የትጃረኛነት እየተቀጠሩ በኋላም እጃቸው እርፍ ለመጨበጥ ያህል መበርታት ሲጀምር ግብርና እየተቀጠሩ ይኖሩ ነበር። በዚህ ሁኔታ እኩል እድሜያቸውን ካሳለፉና የምሽት ማግባት ፍላጎታቸው እየተቀነሰ ከሄደ በኋላ በጎልማሳነታቸው ጉልበታም ወዲያውም ጤናማ በመሆናቸው ረዳት ሳይፈልጉ ራሳቸውን ረድተው ለመኖር ቢችሉም ምሽት ካላገቡ እድሜያቸው እየገፋ አቅማቸው እየተቀነሰ ሲሄዱ ረዳት የሚያጡ መሆናቸውን ወላጆቻቸው አጥብቀው ስለመከሯቸው ከዚያው ከማንኩሳው ውድነሽ በጣሙ የሚባሉትን ሴት አገቡ። ወይዘሮ ውድነሽ ሶስት ባሎች በተራ አግብተው ሶስቱም ስለሞቱባቸው ባል ፈርቷቸው እሳቸውም እድላቸውን ፈርተው ባል እንዳይመጣላቸው ተስፋ ቆርጠው ቢመጣም እንዳያገቡ ወስነው ተቀምጠው ነበር። በኋላ ወጋ ለመብራቱ የወይዘሮ ውድነሽን የንስሐ አባት ቄስ ታምሩን አማላጅ ልከው በብዙ ደጅ ጥናት አገቧቸው። ሰሙ እንዴት ውድነሽ አሉ ቄስ ታምሩ አንድ ቀን። ከዛሬ በፊት ባሎቹን ሲያገቡ ላንዳቸውም አማላጅ ሆኜ እንዳልመጣው እሷ ያውቃሉ። አሁን ግን በግድ የሚያስፈልግ ስለመሰለኝ ነው አማላጅ ሆኜ የመጣው። ፎጭ የሚወራውን እርሶ ጆሮ አይሰማውም። ሴት ብቻዋን ከተቀመጠች ትደፈራለች። ባትደፈርም አልተደፈረችም አትባልም። እንኳን ከወንድ ከዘመድ ርቄ ባዘን ተጨንቄ እንጀራ በንባይ ያራስኩ እየበላሁ መከበጥ ያንሶኝ ያገሬ ሰው ለክፉ ድሌ ተባባሪ ሆኖ አላስቀምጠኝ ሲል ግዜ ምን ላደርግ እግዚአብሔር ይው እንጂ አሉ እመት ውድነሽ ራሳቸውን እግዚአብሔር ወዳለበት ወደ ላይ ቀና አድርገው። ልቧ የተጫረውን ከባድ አዘን በትዕግስትና በንጽህና ተሸክመው መኖሮን ከርሶና እግዚአብሔር በቀር ማን ያውቁሎታል? ሰው ለብሰውና መልኩ አምሮ ሲወጡ ሲያይ ደስ ብሎ የሥጋ ፈቃድ ወደ ፈጽመው የሚኖሩ ይመስለዋል። ሰው እግዚአብሔር አይደለምና የውጭውን እንጂ ውስጡን አያይም። እኔና እግዚአብሔር የምናውቀው እርሶ የማያውቁት አለ አባቴ? እኔማ እኔስ እዚህ በባዶ ቤት የገዛ ጉልበቶን እያቀፉ እየተኙ በንጽህና እንደሚኖሩ አውቃለሁ። ነገር ግን የኔ ብቻ ማወቅ ምን ያደርጋል? ለዚህ ሁሉ መድኃኒቱ የሐሜተኛውን አፍ የሚዘጋ የተሰበረ ልቦን የሚጠግን ይህን ሁሉ የሚያደርግ አሁን እንደነገርኩ ያው ትዳር መያዙ ነው። አዩመት ውድነሽ የባልን ሐዘን ማሸነፍ የሚቻል ባል በማግባት ነው።
ግዴለውትም እኔ ለሱ የሚጠቅመው እንጂ የሚጎዳው ምክር አልመከወቱ ምመት ውድነሽ አይኖቻቸውን ካባ ታምሩ ላይ አንስተው ወደ በሩ ትኩር ሲያደርጉ እንባቸው በቅጽበት አይናቸው ሞልቶ ወዲያው ይፈስ ጀመረ። አረባዛኝቱ ምነው መት ውድነሽ ልጃ ይባሉ ትልቅ ሴት ነው ታዲያ ሰው ችግር ሲገጥመው ከዘመድ ከወዳጁ ተመካክሮ የሚበጀውን ያደርጋል እንጂ እንደ ትንሽ ልጅ ችግሩን እያሰበ ሲያለቅስ ይኖራል። እንደዚህ ከሆነማ እንኳን ለምክር ለሰላም ተመደጆ መድረሱን ተዋዋል አሉ አባት አምሩ። ይቅር ይበልኝ አባት ይቅር ይበልኝ ሆድ ብሶኝ ነው በጎደሎ ለሊት የተፈጠርኩ እድለ ክፉ በመሆኔ ነው እንጂ እሱን እንዲርቁኝ እሱን እንዳይመክሩኝ አይደለም ማለቅስ እንኳን ለስጋዬ ለነፍሴስ ባላደራው እሱ አይደለም አባቴ ሌላ ማን አለኝ አሉ እንባቸውን በእጅጋቸው እየጠረጉ። የኃላፊነቴ ከብዶኝማ ነው በየቀኑ እየመጣሁ የምጨቀጭቆ ወዲያውም እድሎን ማማር አይገባም ሰው ገና ሲወለድ እድሜው ከእግዚአብሔር ተሰፍሮ የሚሰጠው ስለሆነ እነዚያ ሰዎች እሱን ቢያገቡም ባያገቡም ከእግዚአብሔር የተወሰነላቸው እድሜ ሲያልቅ መሞታቸው አይቀርም ነበር። ስለዚህ የሰው አፍ እየሰሙ እግዚአብሔርንም እድሎንም ማማረር አይገባዎትም። እሱ እውነት ነው ብቻ የሰው መላስ ከሳት የበለጠ ያካትላል። መቀደም እዚያ ሰንበቴው ከብላታ በየነ ባለቤት ጋር በአንዳንድ ትንሽ ነገር ተከራክረን የምትረታ ስትሆን ጊዜ ቶሎ ብላ እኔን ስትነካኝ የሚያሳምመኝና የሚያሳፍረኝ ቁስል ፈልጋ አንቺ ባሎችሽን የፈጀሽ የባል በሽታ ብላ በተሰበሰበው ሕዝብ ፊት ሰደበች አሉና እሜት ውድነሽ ያን ዕለት ሰው ሁሉ እሳቸውን እያየ ሳቆና ሽሞጠጦ ታያቸውና እንደገና እንባቸው ባይናቸው ተፈፍ አለ። እንግዲህ ገዝቶታለሁ አዛኝቱን ገዝቶታለሁ እንዲህ ያለውን ነገር እግዚአብሔር አይወደውም አሉ አባት አምሩ። የእመት ውድነሽ አይን እንደገና እንባ ሲሞላ ስላዩ እንደመቆጣት ብለው ጭራቸውን ከቀኝ ወደ ግራ ሽው አደረጉና የአይን ጅማቴን መከፋት አላልቶትም ባላቆም ብሎ ነው እንጂ ለማልቀስ ፈልጌ አይምሰሉ ባኮ ይቅር ይበሉኝ አባት አሉ እመት ውድነሽ እንደገና አይናቸውን እየጠረጉ። ለዚህ ሁሉ መድኃኒቱ ይሄ ስነግሮ የሰነበትሁት ነው እኔን ሰው ያዙ ከዚህ የተሻለ ምክር አልመክሮትም ይሞት እንደሆነስ እኔስ መቼም ሳፍር ስሰቃይ ኖረኝ እንዳልፍ ፈርዶብኛል በሱ ላይ ለምን ይሞት ፍርድ አስፈርድበት ወይ ማንኩ ሰው አባት እንዴት አድርጌ ልንገሮ ሰው እግዚአብሔር የወሰነለት እድሜ ካላለቀ አይሞትም መጽሐፉ የሚለው ይህ ነው ብዬ አልነገርኩትም መጽሐፉ ባል የሚሞትባት ሴት እስከ ስንት ጊዜ እንድታገባ ይፈቅዳል ይህን ጊዜ አባት አምሩ ሰምተውት የማያውቁት ጥያቄ ስለመጣባቸው አሳባቸው እንደመሸበር ግንባራቸው ትንሽ እንደመውዛት አለና ወዲያው ጭራቸውን ዘቅዝቀው አገጫቸውን በጭራው ቀንድ ደገፍ አድርገው አይኖቻቸውን ወደ ጣራው ትኩር አደረጉ። መልሱ ጣራው ላይ እንደተጻፈ ሁሉ እንዲህ አንጋጠው ትንሽ ከቆዩ በኋላ ቀስ አድርገው የጭራውን ቀንድ ካገጫቸው ስራ አስወገዱና አይኖቻቸውን ወደ እመት ውድነሽ መለስ አድርገው መጽሐፉ አይወስንም እንግዲህ ካልወሰነ ከአራተኛ በላይ እንኳን አስረኛ እንኳን ለማግባት ትችላለች ማለት ነው አሉ አባት አምሩ ጣፋቸው እየፈራ። አስረኛ አሉ መቱድነሽ አይናቸውን
بتر كافوت وارتهم أي عسر سلكو على موصلون لما سردات يتناقر كتيان نقاقر زي دوي مصافو وتصعف بكي زيما بيهون ويم كالجاوليه إذا تأيي باروش موتوبات عسرين يا عقباش نور عيد اللم وده في تم من ديال لندما يدرس يتعوى قلو بچا ديال لنقر بيدرس مصافو عيكا لكلم لما لتنو نقر قنيه لني لعصو من نقر عيد اللم عيد راون دو بس ونا بني محق لي ميكرنو አሉ አባት አምሩ ፊታቸውን ኮስተር አድርገው ለወይዘሮ ድነሽ ተናገሩት እውነት መሆኑን ራሳቸውም እርግጠኛ ስላልነበሩ ሰክተው ምን ነው አባቴ በእንና በሱ መሐከለ የሚነገር ሁሉ ቁርባን መሆኑ ቀረ አይ እንዴው ማስተንቀቅ አይከፋም ብዬ ነው እሱ ሲሆን ግድ የለም እንዴው እስቲ አንድ ነገር ልጠይቁ አባቴ መቼም ከተነጋገርነው ሁሉ አይበልጥም መጀመሪያ ይሄን ነገር ሲያነሱልኝ ጀምሮ እስከዛሬ ሐሳቤን የሚከነክነውና ልረዳው ያልቻለው አሉና እነቱ ድርሽ ትንሽ እንደማፈር ብለው አፋቸው ሲፈራዩና አባታምሩ ሐሳቡን የከነከረው ምንድነው አሉ። አያቡ ጋለ የደረሰብኝንና ሰው የሚለውን ሁሉ እዚህ ተቀምጦ ያወቀ ላግባ ብሎ መጠየቁ ማዘይን ስለተረዳ ደስ ላሰኛት ልስለቅባት ብሎ ነው ወይስ ምንድነው? አይደለም ደስ አሰኝቻት ደስ ታሰኘኛለች ብሎ ነው እንጂ ልስለቅባት ብሎ አይደለም አሉ አባታም እንዴ እሱ ባሮቹ በመሞታቸው ምክንያት እሳቸው በሌላ ልዩ ልዩ ምክንያት ብቸኛነት የሚያስከትለውን መከፋት ደና አድርጋቸው ያወቃቸው ስለሆነናቸው ወለታቸው ትገናኙ ተስማምታችሁ እንደምትኖሩ በማመን ነው። አያቦ ጋር ቆዳቸው ሞኝ ሊመስል የዋዛ ሳይም ሰሎ ውስጥ ተመሰሪ ናቸው አሉ አባት አምሩ። እመት ውድነሽ አንገታቸውን ደፍተው ዝም ብለው ካሳባቸው ጋር መጫወት ለጀመሩ የበሉኮ እሺ በሉኝና አሳርገ ልሄድ አሉ አባት አምሩ። ከዚያም ሜቱ ድነሽ ሳምባቸው እስኪሞላ ለቀቀ አየር ስበው በረጅሙ ተነፈሱና እሺ እስቲ አባቴ እሱ የመከሩኝና አልቀበልም ብዬ ወዴት ደርሳለሁ እሺ እግዚአብሔር እሺ ይበሉ ጋብቻውንም የደስታ ጋብቻ አድርገው አይዞ ያለፈውን ሁሉ ይርሱት እምነቱን በእግዚአብሔር ያድርጉ በደሎትም ወደፊት ምንም አይደርስበትም እኔም ጸልያለሁ መጸሎቱ አይርሱኝ አባቴ አሉ እመቱ ድነሽ በተሰበረ ድምጽ ከእንባ ጋር እየተናነቁ። ከዚያ ቄስ ተምሩ የወይዘሮ ድነሽንም ባንዳየው ወዲያ ለማባረር እንደፈለጉ ጭራቸውን ግራና ቀኝ ሽው አድርገው ተውሎ በድቃሉና አንድ ጊዜ መሬት አንድ ጊዜ ጣራ ያዩ አሳርገው እጃቸውን ለመቱድነሽ አሳልመው ወጡ። መቱድነሽም እንባቸውን በቀሚሳቸው እጅጌ እያደረጉ እስከ በሩ የንስሐ አባታቸውን ተከትለው ሸኝተዋቸው ተመለሱ። መቱድነሽ ቀስተምሩን ተሰናብተው ተመልሰው ቤታቸው ቁጭ ሲሉ ከብዙ ጊዜ የብቸኛነት ኑሮ በኋላ ባሌ ማግባቱ ሐሳብ የፈጠረው ልዩ ልዩ ስሜት ባንድ ላይ ተደበላልቆ በራሳቸው ውስጥ እንጫጫባቸው ጀመር። የብላታ በየነ ባለቤትና እንደሳቸው በመቱ ድነሽ የሚቀኑት ሴቶች ሁሉ የሚሉት የገላው ፀሐይ ምሽትና ሌሎች የመቱድነሽ ወዳጆች የሚሰማቸው ደስታ ወጋለ መብራቱ የመቱድነሽን ያገቡ ሁሉ ሲሞቱ ያዩና የሞት መዳኒት እንደሌላቸው ያወቁ ላግባ ማለታቸው ፍቅራቸው መቱድነሽን ከሌሎች ሴቶች ሁሉ አብልጦ ሞትን አስንቆ ስላሳያቸው መሆኑ
የቦካለ መብራቱ መልክ ማማርና ድህነታቸው የሞቱት ባሎቻቸው መልክና ሀብት የእሳቸው የራሳቸው መልክ ይህ ሁሉ በአንድ ላይ ተደበላልቆ ይታያቸው ጀመር። በኋላ የራሳቸው መልክ ማማር ሁሉንም አሸነፈና በአይነ ህሊናቸው ፊት ጎልቶ ታያቸው። ወዲያው አባት አምሮ ደህና ለብሰው መልኩ አምሮ ሲታዩ ደስ ያለውና የስጋ ፈቃዱን ፈጽመው የሚኖሩ ይመስላሉ ያሉት ትዝ አላቸው። የስጋ ፈቃዱን ፈጽመው የሚኖሩ ቄስ እንዲህ ብሎ ሲናገር ግን አዛሬ ሰማሁ አሉ መጥተነሽ ብቻቸውን ትንሽ ፈጥም ብለው መልካቸውን ለማየት መስተዋት ፍለጋ ሲነሱ እመቱ ድነሽ ሙዳቸውን ከጉሽጉሽ ላይ አወርደው ይዘው ተቀመጡና የመጨረሻ ባላቸውን ብላታ ብዙነን ሲያገቡ የገዟትን ክብ መስተዋት አውጥተው ወቅ አድርገው ሲከፍቱ አንዲት እንደ መስተዋቱ ክብብ ያለች ፊት ከመስተዋቱ ውስጥ በቃለች። ድኩር ብለው ሲያዩት እሷም ድኩር ብላ አየቻቸው። አንገታቸውን ወደ ግራ ዘንበል አድርገው ወደ መስተዋቱ ቀረብ ሲሉ እሷም አንገቷን ዘንበል አድርጋ ወደ እሳቸው ቀረብ አለች። እመቱ ድነሽ ያችን የምታምር ክብ ፊት እየተመለከቱ አንዲት ፍሬ ልጅ አሉ። አንዲት ፍሬ ልጅ ሞት የምታስንቂ የምታምሪ አንዲት ፍሬ ልጅ አሉ። መስተዋት ውስጥ ያለችውን ፊት እንደሚስሙ ሁሉ ከንፈራቸውን ወደፊት ሞትሞት አድርገው እሷም እንዲሁ አደረገች። ከዚያም እየሳቁ ወደ ኋላ ራቅ ሲሉ እሷም እየሳቀች ወደ ኋላ ራቅ አለች። ሆዮው አሁን የማደርገውን ሁሉ ሰው የሚያይ ቢሆን ምን ይለኝ ነበር? አዳለይ ተታሰረባል ነበር። የብቻ መኖር አንድ ጥቅም የሰሩትን ሰርቶ ያልሰሩ መስሎ ለመታየት ማስቻሉ ነው። ለካ ሰው ንድም የሚያሰኘው ንድም ያደርገውን ማድረግ አይደለም ንድም ያደርገውን ሲያደርጉ መታየቱ ነው አሉ መቱ ድነሽ ፊታቸው ትንሽ እንደማዘን ብሎ። መስተዋት ውስጥ ያለችው ክብ ፊትም እሳቸው ሲያዝማይታ እንደማዘን አለች። ግንባራቸውን ቆጥረው አይናቸውን ትኩር አድርገው በተመለከቷት መጠን አዝና ግንባሯ ከቅንድቦቿ መካከል ታጥፎ ከዚያ በላይ ከፍ ብሎ ስድብ በጉልህ ተጽፎ አዩ። አነበቡት። አንቺ ባሎችሽን የፈጀሽ የባል በሽታ ይላል ስድቡ። የማንኩሳውባት የምነው ምን አልኩህና ስድብ ላማረ ሁሉ መሰደብ ያደረግኝ ባክን በቃሽ በላይ አሉና እመቱ ድነሽ መስተዋቱን ጥለው አይናቸውን በሁለት እጃቸው ሸፍነው ያለቅሱ ጀመር። አቶ ወጋለ መብራቱ ወይዘሮ ድነሽ በጣሙን ባገቡ በሁለተኛው ዓመት መጨረሻ ወንድ ልጅ ተወለደላቸው። ብቻ ሁለቱ የሁለት ዓለም ሰዎች ስለነበሩ ይልቁንም ገና የጋብቻ ኑሯቸው እንደጀመሩ በመሐከላቸው ግጭቱም ኩርፊያውም ይበዛ ነበር። ነገር ግን እግዚአብሔር እድሜ ከሰጠ ለልማድ በቂ ጊዜ ከተሰጠው እንኳን ሰውን ጅብና አህያን ንብርና ፍየልን አብረው እንዲኖሩ ለማድረግ ስለሚቻል ጊዜ ባለፈ መጠን ባልና ሚስት እርስ በርሳቸው እየተዋወቁ እየተለማመዱ እየተዋደዱ የመተሳሰብ መሳሪያቸው እየጠበቀ ሄደ። ወይዘሮ ድነሽ ከባለ ጸጎች ወገን ተወልደው በደህና ያደጉ ከዚያም ባል ለማግባት ሲደርሱ ሶስት ባለ ጸጎች ባሎች በተራ አግብተው በጌትነት ይኖሩ ሶስት ባሎቻቸውን በተራ ከቀበሩ በኋላ ያገሩ ሰው ስድብና ሽሙጥ ከሳቸው አልፎ ተርፎ ዘመዶቻቸውን ሲነካና ሲያሳፍር በማየታቸው ከዘመድ ከወዳጅ ርቀው ነፍሳቸውን ይማርና አባታቸው ያወርሷቸው እስኪያልቅ ድረስ አንዲት ሙያተኛ እየረዳቻቸው ለብቻቸው በመቤት ወግ የሚኖሩ ነበሩ። መቼም ብቻቸውን በነበሩበት ጊዜ ለቤታቸውና ለዚያች ለአንዲት ሙያተኛ
ንግስቲቷ ይግባኝ ልለባቸው ቆራጭ ፈላጭዋ እሳቸው ብቻ ነበሩ። ከዛ በፊትም ቢሆን ልጅ ሳሉ ወላጆቻቸው በኋላም ባሎቻቸው የበላይ አዛዦች ተቆጮች አሸናፊዎች ቢሆኑ እሳቸው በፈንታቸው የሚያዙት ከፍና ዝቅ አርገው ገላምጠው የሚቆጡት የሚያሸንፉት ከበታቻቸው በልዩ ልዩ ስም የሚጠሩ ብዙ ነበራቸው። ወደታች እያዩ የሚያዙት ካለ ከላይ የሚያዝ ቢኖር ምንም ያክል አይከብድም። ከፍና ዝቅ አርገው አይቶ የሚቆጡትና የሚመቱት በታች ካለ ከላይ የሚቆጣና የሚመታ ቢኖር አያምም። የሚያሸንፉት በታች ካለ ከላይ የሚያሸንፍ ቢኖር ግድ የለም። እቦጋለ መብራቱ ቤት ግን የሚያዝ እንጂ የሚያዙት የሚቆጣ እንጂ የሚቆጡት የሚያሸንፍ እንጂ የሚያሸንፉት አለመኖሩ አስቀድሞ የወይዘሮ ውድነሽን አመል አከፋው። አቶ ቦጋለ ሲፈሩ ሲቸሩ አንድ ነገር እንዲደረግ ያሳሰቡ እንደሆነ ወይም እመት ውድነሽ አንድ ነገር ሲፈልጉ ባልየው ትንሽ እንኳ የመቃወም ምልክት ያሳዩ እንደሆነ እመት ውድነሽ ይበሳጩና ወዲያው እንዳይተዋጣዎቹ ሁሉ ሆድ ብሷቸው ማልቀስ ይጀምራሉ። ያልተለመደ እንግዳ ችግር ቆዳ ያሳሳል፣ ሆደ ባሻ ያደርጋል። ደግነቱ እመት ውድነሽ ያን ያክል ከተቆጡና ካለቀሱ በኋላ ትንሽ ቆይተው ሁሉንም ማርሳታቸው ነው። አቶ ቦጋለ ከድሆች ወገን ተወልደው በድህነት ያደጉ ከህፃንነት እስከ እኩል እድሜ ችግር ያልተለያቸው ከችግር ጋር ሲታገሉ ሲጥሉት ሲጥላቸው አብረው ይኖሩ ቆዳቸው ጠንክሮ ስድብ ይሁን ቁጣ የማይዘልቀው ነበሩ። እንኳን ትንሽ ትልቅ ቢሆን የሚገጥማቸውን ችግር ሁሉ በጸጥታና በትዕግስት የሚቀበሉና ለማሸነፍ የሚሞክሩ እንጂ ቶሎ ሆድ የሚብሳቸውና ተስፋ የሚቆርጡ አልነበሩም። ችግር ሲለምዱት ጥሩ ነው። ችግር ሲለምዱት ጓደኛ ሲያደርጉት ከሱ ጋር እየታገሉ እየወደቁ እየተነሱ ሲኖሩ ጥሩ ነው። ከችግር ጋር ሲታገል ይኖረ ቆዳው ይወፍራል፣ ጅማቱ ይጠነክራል፣ ጡንቻው ይደነድናል። የተጣለበትን ሁሉ ሸክም መሸከም ይችላል። የገጠመውን ሁሉ ያሸንፋል። ስለዚህ እድሜ ላሳዳጊያቸው እድሜ ላስተማሪያቸው እድሜ ለችግር ቦጋለ መብራቱን ቆዳቸውን አወፍሮ ጅማታቸውን አጠንክሮ ትግል እያስተማረ የስድብና የቁጣ የንቀትና የግልምጫው ሽንፍር እንዳይገባቸው አድርጎ ሁሉን እንዳመሉ እንዲችሉ አድርጎም ላነጻቸው ለቀረጻቸው እድሜ ለችግር አቶ ቦጋለ ሁሉንም ቻይ ነበሩ። ይህ የአቶ ቦጋለ መቻል ትግስታቸውና መሸነፍን እንደ ውርደት አለመቁጠራቸው ከመት ውድነሽ ይቅርባይነት ጋር የተቆጡበትንና ምርር ብለው ያለቀሱበትን ቶሎ የሚረሱ ከመሆናቸው ጋር አንድ ላይ ሆኖ ጊዜ ባለፈ መጠን ባልና ምሽት እንዲጫጫሉ ባህሪ ለባህሪ እንዲተዋወቁ ለፍሬ እንዲበቁ ማን አለው ማን አላት እየተባባሉ እንዲተሳሰቡ አደረጋቸው። ነገር ግን በኋላም ቢሆን አልፎ አልፎ አንዳንድ ጊዜ ሲጋጩ አቶ ቦጋለና አመት ውድነሽ የተጋቡበትን ቀን መርገማቸውና ትንሽ ተኮራርፎ መቆየታቸው አልቀር። ብቻ እንዲህ ያለው ግጭትና ኩርፊያ የባልና ምሽት ፍቅር ትንሽ እንደመደነት ሲል ለመሞረድና ለመሳል የሚያስፈልግ በሚዋደዱ ባልና ምሽቶች ሁሉ የሚደርስ ግጭት ነበር። አንድ ቀን አመት ውድነሽ ባላቸው ከስራ ገብተው የሚበላ ነገር አለ እንደሆነ እንዲሰጧቸው ይጠይቋቸው ልጁ ስለታመመባቸው የሚጠብቅላቸው አጥተው በጊዜ ምግብ ሊያስተናግዱ አለመቻላቸውን ከተናገሩ በኋላ ነገሩን ሳያስፈልግ አራዘሙና ማማረር ጀመሩ። ከዚያም ሄጭ ታምሩ እግዚአብሔር ይሉ ብትሉ እግዚአብሔር በሴት ልጅ ይክፈሉ ሳልሞት ገሃነም ያገቡኝ አሉና ምርር ብለው አለቀሱ። አቶ ቦጋለ ለጊዜው ልባቸው ወደ ቁጣ ተለውጦ ይማቱ ከተነሱ በኋላ እንደገና በረዳሉና አንድ ቃል ሳይናገሩ ሽመላቸውን ይዘው ወጥተው ከቤታቸው ጀርባ እጉብታው ላይ ቁጭ አሉ። ቀነብ ያገቡኝ አሉ አቶ ቦጋለ ምሽታቸው ያሉትን ደግሞ
አይናቸውን ፍታቸው በተዘረጋው ባዶ ላይ ትኩር አደረጉና ምን አለዋት? እስቲ ምን አለዋት? ምን እንዲያለ ከቆሶ የመረረ ነገር ተናገረች? አሉ ራሳቸውን እየወዘወዙ አይናቸውን በባዶ ላይ እንደተከሉ። ሰው ከጧት እስከ ማታ በስራ ተጠምዶ ውሎ ለቤቱ ሲገባ እንኳን ምሽቱን ሌላስ ቢሆን ርቦኛልና ላቅምሶኝ ማለት ይሄን ያክል ያስበሳጭ ክፉ ያናግራል ያስለቅስ አሉ አይናቸውን በባዶ ላይ እንዳፈጠጡ። ከዚያ ፊታቸው ከተዘረጋ ባዶ ፍርድ እንደሚጠይቁ ሁሉ አይናቸውን አፈጠው ትንሽ ዝም ብለው ከቆዩ በኋላ ለምን ምሽት ያገባው? አሉ አቶ ወጋለ ራሳቸውን ትንሽ ወደ ቀኝ ዘንበል አድርገው። ለምን ምሽት ያገባው? ለምን ቤት ሰራው? ለምን ልጅ ወለድኩ? ከድሮ ችግሬ ምን ቀለለኝ? ከድሮ ኑሮዬ ምን ተሻለኝ? ምንም አልተሻለኝ፣ ምንም አልቀለለኝ። ባሰብኝ እንጂ ባሰብኝ ድሮ ለምሽት አላስብ፣ ለልጅ ለወርጨው አላስብ፣ ለእህል ጌቶች የሰጡኝን በልቼ ጠጥቼ ለቤተሰቤ ምን አበላ ምን አለብስ ሳልል በሰላም ኖር ነበር። የነበረኝ ሀሳብ ምራኑ ከቀንበሩ እርፉ ከመፈሩ ማረሻው ከወገሉ መስማማቱን በሮች እንዳይቆዱ ወደ ደናሳር መሰማራታቸውን መልከት ብቻ ነበር። አይ ምንኛ መልካም ኑሮ ኖር ኖር ያለው በሰላም ኑሮ። ቃሉና ቦካ ለመብራቱ ራሳቸውን በዝግታ ወዛውዘው ሁለት እጆቻቸውን አመሳቅለው ጉልበታቸው ላይ አድርገው ግንባራቸውን ክንዳቸው ላይ ደፍተው አይኖቻቸውን ለበስ አድርገው ባሳባር ጠለቁ። መነሻው መድረሻው የማይታወቅ ያሳባር የህይወት ታሪካቸው ያለፉት ያሉበት የሚመጣው አንድ ላይ ተጠራቅሞ አንድ ላይ ተደባልቆ የፈጠረው ጥልቅና ያሳብ ማበል ያወቀው ባህራ ጠለቃቸው ይዋኙ ጀመር። ብቅ ጥልቅ ፍግም ቀና ፈሩ መውጣት ፈለጉ ነገር ግን አልቻሉ። ስለዚህ ዋናቸውን ቀጠሉ። በዚህ መካከል አንድ ድምፅ አንድ ትንሽ ድምፅ አንድ በሌሊት ከሩቅ እንደሚሰሙት ለስላሳ ቪዮሊን ልብ የሚነካ ድምፅ አባ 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 አለ። ወዲያው ባህሩ ጸጥ አለ። አቶ ቦጋለን ብቅ ትልቅ ፍቅም ቀና ሲያደርጋቸው ሲያንገላታቸው የነበረው ማዕበል የአመላካዊ ድምፅ እንደገሰጸው ቁም እንዳለ ሁሉ አንድ ጊዜ ቀጥ አለ። አባ አባ ናባ አለ ደግመና ድምፁ ዝምበል የኔ ጌታ አይዞ ዝምበል አባባ አሁን ይመጣል አባብያ አሁን ይመጣልናል አለ አንድ ሌላ ድምፅ አንድ የሴት ድምፅ። የፊተኛው የልጃቸው የኋለኛው የምሽታቸው ድምፆች ነበሩ። አቶ ቦጋለ ራሳቸውን ከክንዳቸው ላይ ቀስ አድርገው አነሱና አንድ ጊዜ ወደ ቀኝ አንድ ጊዜ ወደ ግራ በቀስታ ዞር ዞር እያሉ ዙሪያ ገባውን ተመለከቱ። እኒያ ድምፆች የመጡበትን እንደሚፈልጉ ሁሉ በዙሪያ ገባው ሌላ ምንም አልነበረም ከቤታቸው በቀር። ስለዚህ እኒያ ድምፆች ከየትም ሊመጡ አይችሉም ከዚያ ቤት በቀር። ቦጋለ መብራቱ አይኖቻቸውን ትኩር አድርገው ይመለከቱ ጀመር። አሁን ወደ ባዶ አይደለም ወደ ቤታቸው ከሰባት ዓመት በፊት ወደ ሰሩት ቤታቸው። ከዚያ አይኖቻቸውን ለበስ ሲያደርጉት ግድግዳውን ዘልቀው ምሽታቸውን ልጃቸውን ሁኔታቸውንም ሁሉ አዩ። ቤታቸው ምሽታቸው ልጃቸው ሁኔታቸው ሁሉ አይኖቻቸውን ለበስ ሲያደርጉት ወለል ብለው ታዩዋቸው። ብዙ ጊዜ አካላዊ አይኖች ሲዘጉ የማይታየው ይታያል። ለሰው ሁለት አይነት አይኖች አሉት። አንዱ አይነት አካላዊ ሁለተኛው አይነ ህሊና ናቸው። ሁለቱ ባንድ ላይ አያዩ ቢያዩም ደና አድርገው አያዩ። አካላዊ አይኖች ማየት የማይችሉትን ለማየት አይነ ህሊናን መክፈት ያስፈልጋል። ቦጋለ መብራቱ እኒያን ከህልም ዓለም ወደ እውን ዓለም የመለሷቸውን ድምፆች ለመፈለግ
አካላዊ አይኖቻቸውን ፍጥጥ አድርገው ተመለከቱ። ማየት የሚቻለውንም አዩ። አካላዊ አይኖች ማየት የማይችሉትን ለማየት ግን እነሱን ዘግተው አይነ ህሊናቸውን ከፈቱ። ወዲያው ምሽታቸውን፣ ልጃቸውን፣ ድምፆችንም አዩ። ቤታቸው፣ ምሽታቸው፣ ልጃቸው ጸጥታቸውንና ሰላማቸውን የለወጡባቸው። የሰላም ዋጋ፣ የጸጥታ ዋጋ። አልተጎዳሁም አሉ አቶ ወጋለ። የማየው አይኖቻቸውን ወደፊታቸው ፍጥጥ አድርገው በሀሳባቸው ትንሽ ሲያሰላስሉ ቆይተው፣ አልተጎዳሁም፣ ጥሩ ዋጋ ነው። ተሳስቻለሁ፣ አልተጎዳሁም። ራብ ክፉ እንዲህ ሊያልፍ ሽማግሌነቴን አስረስቶ እንደ ልጅ አግብጥብጦኝ ነው እንጂ አልተጎዳሁም። ለምን ሆድን ፈጠርክ ጌታዬ? አሉ አቶ ወጋለ። ቤት ማረግ፣ ልጅ፣ ፍቅር የሰጧቸውን ምሽታቸውን ስለ ራባቸው ማስቀየማቸው በጣም አስደስቷቸዋል። ወዲያው ባለፈው እሁድ አለቃ በላይ የሚባሉት ሊቅ ስለ ጾም፣ ራስን ስለ መግዛትና ስለ ጋብቻ በረዥሙ ከሰበኩት አንዳንዱ ትዝ አላቸው። ሰው ከእንስሳ የሚለይበት በሁለት እግሩ ቆሞ በመሄዱ አይደለም። ዶሮም በሁለት እግር ነው የሚሄድ። እንግዲያ ቋንቋ ስላለው ነው? አይደለም። እንስሳትም እርስ በርሳቸው የሚገባቡበት ቋንቋ አላቸው። ሰው ከእንስሳ የሚለይበት አይነተኛ መለያው ራስን መግዛት የሚችል መሆኑ ነው። ሰው ከእንስሳ የሚለይበት ረሃብን፣ ስስትን፣ ሴሰኝነትንና እነሱን የመሳሰሉትን ከእንስሳ ጋር የሚጋራቸውን ባህሪዎች ለመግታት በመቻሉ ነው። በረሃብ ተገፍቶ የተመኘውን ሁሉ ልብላ ካለ፣ በስስት ተገፍቶ ያየውን ሁሉ የኔ ይሁን ካለ፣ በሴሰኝነት ተገፍቶ ከሚመኛት ጋር ግብረ ዝሙት የሚፈጽም ከሆነ ሰው መሆኑ ቀርቶ በሁለት እግሩ የሚሄድ እንስሳ ይሆናል። ሰው ከስጋና ከመንፈስ አንድ ላይ ተዋህዶ እንደ መፈጠሩ መጠን ዓለማዊና መንፈሳዊ ስሜቶች ያለማቋረጥ የሚፈራረቁበት፣ የሚታገሉበት፣ የሚዋጉበት የጦር ሜዳ ነው። በእንዲህ ያለው ጦርነት መንፈስ ሌላ አድራጊ የሆነ እንደሆነ ስጋንና የስጋን ፈቃዶች ሁሉ ይገታል፣ ይገዛል ማለት ነው። የሰው መንፈስ በርትቶ ስጋውን ካሸነፈና የስጋውን ፈቃዶች መግታት ከቻለም ሰው ከስጋዊ እድፍና ጉስቁልና ነጥቶ ጠርቶ ወደ ሰማያዊ አምላኩ መቅረብና በጸሎት መነጋገር የጻድቃን ማህበርተኛ መሆን ይችላል ማለት ነው። ጾም የተሰራ መንፈስን ለማበርታት ስጋን ለማድከም ሰውን ወደ እንስሳት የሚለውጡትን ስጋዊ ምኞቶችና ፈቃዶች ለመግታት ወይም ባጭር ቃል ሰው ራሱን መግዛት የሚችል ነው። ከመብልና ከመጠጥ መጾም ስጋን አድክሞ ክፉ ነገር ከማሰብና ከመፈጸም ወደ መጾም ያደርሳል። ክፉ ነገር ከማሰብና ከመፈጸም ከተጾመም የጻድቃን ማህበርተኛ የመላእክት ጓደኛ ወደ መሆን ይደርሳል። ዝሙት ማለት እሳ ካላገቧት ሴት ጋር ግብረ ዝማዊ መስራት ብቻ ነው አይደለም። ሲያገቡ ሲፈቱ መኖርም ከዝሙት ይቆጠራል። በተቀደሰው በተባረከው ጋብቻ ስም ሴት እየለዋወጡ ሲያገቡና ሲፈቱ መኖር ከዝሙት የተለየ አይደለም። እግዚአብሔር ሰውን ወንድና ሴት አድርጎ ፈጥሮ ሥርዓተ ጋብቻን ሰርቶ መሬትን ሙሏት ብሎ ሲያዝ፣ ከእንግዲህ ወዲያ በየቀኑ ሰው ስፈጥር ሕግና ሥርዓት ስሠራ አልኖርምና የዓለምን መጨረሻ እስካመጣ ድረስ የቀደሙት ፋንታቸውን ኖሮ ሲያልፉ የሴትን ግብር የምትፈጽም ሴት የወንድን ግብር የምፈጽም ወንድ በቦታቸው እየተኩ እንዲያልፉ፣ አዲስ ተተኪዎችም በዚሁ አንድ ጊዜ በተሰራው ሕግና ሥርዓት ኖሮ ሲያልፉ በበኩላቸው እንዲሁ እንዲያደርጉና ይህ ሕግና ሥርዓት የማይለወጥ ዘላለማዊ ሆኖ እንዲኖር አዝዣለሁ ማለቱ ነው። ስለዚህ ራስን ገጥቶ የሥጋ ፍላጎቶቹን ገጥቶ ጋብቻን አክብሮ በኋላም የእግዚአብሔርን ሕግና ሥርዓት ለኋለኛው ትውልድ የሚያስተላልፍ ዘር በቦታው ተክቶ ማለት የእግዚአብሔር ትእዛዝ ነው። አቶ ቦጋለ አይኖቻቸውን ገርበብ አድርገው ከድነው በጉብታዋ ላይ እንደተቀመጡ ይህን አለቃ በላይ ባለፈው እሁድ ቤተ ክርስቲያን የሰበኩትን ሲሰሙ ራሳቸውን አለቃ በላይን አንዳንድ ጊዜ
ነገር ጥፍራቸው እየቆሙ እየረዘሙ አንዳንድ ጊዜም ጉልበታቸውን ሽብረክ እያደረጉ እያጠሩ ክንዳቸውን ቀኝና ግራ ላይና ታች እያወናጨፉ ፊታቸውን ፈገግ ኮስተር እያደረጉ ሲናገሩ ባይነ ህሊናቸው ሲያዩ ቆዩና ብለው በረዥሙ ተነፈሱ። ከዚህ ከተናገሩት ሁሉ ዋናው ነገር ሰው ራሱን ቸሰኝነቱንና ትስስቱን መቅታት ካልቻለ ከከብት አይሻልም ያሉት ይሁነታቸው ነው። ራሱን የማይገዛ ሰው አይባልም። ሌላ ሁሉ እንዲያው ለንግግር ማበረከቻ ነው። ሰው እንኳን እስኪደክም እስኪሞት ቢጾም ሰው እንደሆነ ይሞታል እንጂ የመላእክት ጓደኛ ሊሆን የሚችል አይመስለኝም። ብቻ ሰው ብዙ ሲናገር ምንም ልክ ቢሆን የተናገረው ሁሉ ፍሬ ሊሆን አይችልም። እንደ ህል ማለት ነው። ከአንድ ክምር ህል የሚገኘው ፍሬ ቢበዛ ከአንድ ጎታ አይበልጥም። የቀረው ገለባ ነው። ይህም እንደዚያው ማለት ነው አሉ ቦጋ ለመብራቱ እንደምንጠራት አሉና ከዚያ ምሽታቸው የተናገሩትና ልቅሷቸው እንደገና መጣባቸውና አይናቸውን ሳያረግቡ ወደ ቤቱ አፍጥጦ ሲያስቡ ቆዩ። አይናቸው ቢፈጥም የምሽታቸውን ልቅሶ እንጂ ቤቱን አያዩም ነበር። አዎ ልትበሳጭ ልታለቅስ ይገባታል አሉ እንዲህ ሲያስቡ ቆይተው። እሷ አትበሳጭ ማን ይበሳጭ? እሷ ካለክስ ማን ያለክ? በሳፊው የለመደች ተልካዋሽ ጋር ተጭነው ሰጋር የነበራት ወይዘሮ አይቷጣ እሷን ወዲያ ለባ ተማንን ወዲያ ሰው ቀን ቢጥላት ቀን ቢከራባት ነው እንጂ በጌቶች ልጅም ቤት አልነበረች። ቢረበኝም የእሷን ችግር አይቼ ዝም አለ ማለት የጥፋተኛው እኔ ነኝ። ሊድና ማሪኝ ልበላት አሉ አቶ ወጋ ለባሳባቸው። መቼም የሚወዱት ሲበድል ለበደሉ ምክንያት ማግኘት ቀላል ነው። ከዚያ ብድግ ብለው ሽመላቸውን በኋላቸው እየጎተቱ ወደ ቤታቸው ገቡ። ሲገቡ እነቱ ድነሽ ላይ ምድጃ ድስት ታች ምድጃ መጣጥ ተደው ልጃቸውን በግራ ጎናቸው ይዘው ራት ቶሎ ለማድረስ ከላይ ታች ተጠደፉ ነበር። አያ ቦጋለ መጣ ራት እስኪደርስ ቆሎ ስትቆርጥ እንድትቆይ ከጓዳ ይዤ እስክመጣ ጠፋብኝ። ልጁ ሲያመው ጊዜ እየተቀበጠበጠ ሲያስቸግረኝ ሆኖ በዚያ ላይ ደግሞ አንተ መጣ ለኔ አስበሽልኝ አታውቂም ስትለኝ ጊዜ ነው የተቆጣው። በላውንም ተቀመጥና ቆሎ ብላ አሉ መቶ ድነሽ። ፍትግ የገብስ ቆሎ ከተወቀጠኑ ጋራ በስርግ ሰፌድ ሆኖ እሳቱ ዳር መደቡ አጠገብ ነበር። አቶ ቦጋ ለሄደው መደቡ ሲቀመጡ ምሽታቸው ልጁን አባቱ አጠገብ አስቀምጠው ወደ ማጀት ገቡ። ያን ምርር ብላ ያለቀሰችው ሁሉ ረስተዋለች ይቅር ብላለች። አይ ምን ነው እኔን ልብ እንደሷ ባደረገው አንኳቱ ወጋለ ባሳባቸው። ወዲያው እነቱ ድነሽ ከማጀት በሳፊው አንጫ ጥላ ይዘው መጡና በባላቸው ፊት አንድ ጊዜ ፉት ብለው እንካ ባይጥምም ጥም ይቆርጣል አሉ ትንሽ እንደመሳቅ ብለው። እነቱ ድነሽ ትንሽ እንደመሳቅ ሲሉ የሚያስደነግጥ ልዩ ልዩ የደስደስ ነበራቸው። አቶ ቦጋለ ተቀብለው አንድ ጉንጭ ዋጡና ምሽታቸው ወደ መጣሪያቸው መሄድ ሲጀምሩ ወዴ አሉ። እመቱ ድነሽ ዞር ቢሉ የአቶ ቦጋለ ከንፈሮች ዘርዘር ያሉ ውብ ጥርሶቻቸውን ትተው ግራ ቀኝ ትንሽ እንደመሸሽ ብለው ፊታቸውና አይኖቻቸው ነውሩ እንደተገለጸበት ሰው ትንሽ የፍረት ቀለም ቀባ አድርጓቸው አዩ። እመቱ ድነሽ ይህ አይነት አጠራርና ይህ አይነት አስተያየት ምን ማለት መሆኑን ስለሚያውቁ ተመልሰው ወደ ባላቸው እየሄዱ ምን ነው አሉ። የእሳቸውን ፊት
ለልባቸው የተሰማውን የፍቅርና የደስታ ስሜት እንደ ንጹህ መስተዋት አጥርቶ ያሳየ። የእሳቸው ዓይኖች እንደ ኖረኛ ዓይን የሚያርፉበት ጠፍቷቸው ይንከራተቱ ነበር። እመቱ ድነሽ ሀብታቸው ሲጠፋ በድህነታቸውና በችግራቸው ጊዜ እንኳን በኋላም እድሜ ሲወስድባቸው ድረስ ውበታቸውና ደምግባታቸው አልተለዩቸውም። አቶ ቦጋለ የሚስታቸውን ቀኝ እጅ ይዘው ትንሽ ሳብ ሲያደርጓቸው እቅፋቸው ላይ ወደቁ። ወዲያው ከንፈሮቻቸው ተገናኙ። በምጣዱ ላይ እንጀራ አለ ያራል አሉ እመቱ ድነሽ ራሳቸውን ባላቸው ደረት ላይ ዛል አድርገው እንደጣሉ ችግር አይናቸውን እያዩ ይረርና አባቱ አሉ ባልየው። እኛ ደረታቸው ላይ ወደቁት ወይደሮ የእሳቸው እንዳልሆኑና ይሄዱ እንደሆነም አይመለሱም ብለው እንደፈሩ ሁሉ ጥቅፋታቸውን ጠቅ እያደረጉ በኋላ እመቱ ድነሽ ተነስተው ወደ ምጣዱ ሲሄዱ አባባ አባባ አለ በዛ ከንፈሩን እያጮኸ። እኔንም እንደማማሳመኝ ማለቱ ነው። ከዚያ አቶ ቦጋለ እየሳቁ ከተቀመጠበት አንስተው ታቅፈው እናቱን በሳሙበት አፋቸው ደጋግመው ሳሙት። አያ ቦጋለ የምትሰራው ስራ አሉ እመቱ ድነሽ ሙግዱን ከምጣዱ ላይ ሲያነሱ እንጀራው ያረረ አያ ቦጋለ ብቻቸውን በሰሩት ስራ እንደሆነ ሁሉ አረረ አሉ ባልየው። አረረ ትላለህ ከሰል ሆነ እንጂ አይው ይራት ማጣቱ ወስስ ግዴለ ምጣዱ እንዳይበላሽ ነው እንጂ ለምን ይበላሻል? ምጣድ አንድ ጊዜ በላዩ እንጀራ ካረረ ከዚያ በኋላ ሁለት ሶስት እንጀራ ተበላሽቶ ነው ደና ማውጣት የሚቻል። ታዲያ ይሁና እንግዲያውስ ወድነ እመቱ ድነሽና አቶ ቦጋለ በጣም የሚዋደዱ ባልና ሚስት ነበሩ። ብቻ የተወለዱበት ያደጉበትና የኖሩበት ሁኔታ የተለያየ ስለነበረ ይልቁንም መጀመሪያ እንደተጋቡ በመሐከላቸው የነበረው ግጭትና ኩርፊያ ይበዛ ነበር። ደግነቱ ሁልጊዜ ኩርፊያውን ተከትሎ የሚመጣው አዲስ ፍቅር ስለነበረ ግጭቱና ኩርፊያው የቂም መታሰቢያ ሳይተው ያልፍ ነበረ። በሚዋደዱ ባልና ሚስት መካከል የሚነሳ ግጭት አዲስ ፍቅር ፈጥሮ ባልና ሚስቱን የበለጠ እንደሚያዋደድ፣ በማይዋደዱ ባልና ሚስት መካከል የሚነሳ ግጭት ግን በቂም ላይ ቂም ጨምሮ ወደ መለያየት እንደሚያደርስ የታወቀ ነው። በዛብህ ከተወለደ ጀምሮ 5 ዓመት እስኪሞላው ድረስ ሙሉ ጤና አልነበረውም። በተወለደ በሶስት ወሩ መጨረሻ አንከሊስ የሚባለው የልጆች በሽታ አመመው። በስድስተኛ ወሩ ቋቋስ የሚባለው የልጆች የሳል በሽታ አመመው። በአመቱ መጨረሻ ላይ ኩፍኝ ወጣበትና ሞተ ከተባለ በኋላ ተረፈ። አቅሙ ገና በሽታን ለመቃወም ሳይበቃ ተወለዱ። እኒህ በሽታዎች ስለተፈራረቁበት በጣም ደካማና ጤናውን ለማስተናከል ትንሽ ነገር የሚበቃው አካሉም መንማህና ሆነ። በዛብህም ተብሎ የተሰየመበት በሽታ ስለበዛበት ነው። በዛብህ በሽታ ያለ መጠን የጠነክርበት ነበር። በታመመ ቁጥር ወላጆቹ ሞተ ብለው ተስፋ ከቆረጡ በኋላ ነበር የሚተርፍ። መጀመሪያ አንከሊስ ታሞስ አለ። ትኩሳቱ እንደ ሳት እየረገጠ ትንፋሹ ባጭር ቁርጥ ቁርጥ እያለ ጥቃቅን እግሮቹና እጆቹ እየተወራጩ አይኖቹ ከእናቱ ወደ አባቱ ከአባቱ ወደ ጣራው ወደ ጎጣው ወደ ማጀቱ ሲንከራተቱ ከሞት መሸሻ መሸሸጊያ የሚፈልጉ ይመስሉ ነበር። ምነው እናቴ ኪዳነ ምሕረት አሉ እመቱ ድነሽ። የእናት አንጀታቸው ከሕፃኑ ጋር አብሮ እየተሰቃየ ከሕፃኑ ጋር አብሮ ከሞት እየታገለ ከሕፃኑ ጋር አብሮ ጣር እያንገላታው ለምን ሰደሽኝ ለምን ትወስጂዋለሽ ምን አጠፋሁ ሳይሽ ለምትነሽ አሉ እንባቸውን እያጎረፉ። እባክሽ ምሕረት ስላች እናቴ ወላለሁ ያዳንሹ እንደሆነ እድሜው ሙሉ ለአንቺ አገልጋይ ይሆናል። በተፍስካንሽን አጥሞ ሳታችን ቆሞ ያገለግልሻል። የአንቺ ባሪያ የአንቺ አገልጋይ እንዲሆን በተማሪ ቤት አሳድገዋል። ስዕለት ይሁንብኝ። አቶ ቦጋለ ግን ደስታቸውን የሰሩበት መሰረት ስለተናወጸባቸው ግር ብሏቸው ግራ ገብቷቸው የጋቢያቸውን ጫፍ ዘለግ አድርገው ይዘው እንደ ጭራ እያወዛወዙ
ዝምቦችን ከጻሩ ፊት ከመከልከል በቀር ምንም አይናገሩም ነበር። እመት ወድነሽ እንባቸውን በደረታቸው ያዘነቡ ኪዳነ ምሕረትን ሲማጠኑ አሳባቸውን እንደመጠቅለል አደረጉና ሁለት ነው አሉ። ሰጥቶ መውሰድ አሳይቶ መንሳት ልክ አይደለም። እውነቷን ብቻ ካለች ሁሉ የማልስማማበት የማልቀበለው አንድ ነገር ነው። ልጄን ደጋፊዬን ጉልበቴ ሲደክም አይኔ ሲጨልም የሚጦረኝን የሚረዳኝን በስለት ለታቦት መስጠት የማይሆን የማይታሰብ ነገር ነው። ይዳም ብቻ ቀድሞ ይዳል። እሷም ስለጨነቃት እያሉ በውስጣቸው ሲተቹ የበዛብህ እጅና እግሮች ከመወራጨቱ ትንሽ በትንሽ ጸጥ እያሉ ትንፋሹ ዘለብ እያለ አይኖቹም ቀኝና ግራ መባከኑን ትተው ስልምልም ክፍት ክድን ሲሉ አዩና እመት ወድነሽ ከግር እስከ ራሳቸው በቀዝቃዛ ላብ ተነከሩ። አሁንም እንደገና እጅና እግሮቹ ትንሽ እንደመንቀሳቀስ አሉና ጸጥ አሉ። አይኖቹም ክፍት ክድን ስልምልም አሉና ከተጠብ ብለው ዝም አሉ። ያቦጋል መጨረሻው ነው መደምደሚያው ነው መሞቱ ነው አሉ። እመት ወድነሽ ፊታቸው ከመቅጽበት ነው ወጥ ብለው አቶ ቦጋለ ጆራቸውን ወደ በሽተኛው አፍንጫ ጠጋ አድርገው ትንሽ እንደቆዩ ዘርዘር ያሉ ጥርሶቻቸውን ብልጭ አድርገው ቀናሩና ቀስ ብለው እንቅልፍ ነው ይተነፍሳል አሉ። የዚህን ጊዜ እመት ወድነሽ ቆሞ የነበረ ልባቸው መስራት ጀመረ። ቆሞ የነበረ ደማቸው መዛወር ጀመረ። ተዘግቶ የነበረ ሳምባቸው ተከፈተና ጥልቅ የሆነ ትንፋሽ ተነፈሱ። አቶ ቡጋለ ተመስገን ቅዱስ ገብርኤል አሉና ቀስ ብለው ተነስተው ወደ ውጭ ወጡ። እመት ወድነሽ ግን የሚያንገረበባ ያሉ አይኖች እየተመለከቱ እዚያው ቁጭ ብለው ይጠብቁ ጀመር። በሽተኛውም ሁለት ሰዓት ያክል ከባድ እንቅልፍ ከተኛ በኋላ ሲነቃ ባዶ አፉን እስከ መጨረሻ ዳርቻው ከፍቶ ከጥቂት ጊዜ በፊት የተደረገው ለቀልድ እንደተደረገው ሁሉ ይስቅ ጀመር። በዛብህ በተለየ እናቱ አንድ ጊዜ ለማርያም፣ አንድ ጊዜ ለጊዮርጊስ፣ አንድ ጊዜ ለዮሐንስ፣ አንድ ጊዜ ለሚካኤል፣ አንድ ጊዜ ለገብርኤል እንደተሳሉ በታቦቶቹ አደራ አውጭነትም ይሁን ወይም የተሰራበት ክር በመብርታቱ ሞት እንድል አድርጎ ለማደግ በቃ። አቶ ቦጋለ ምራንና ቀንበር፣ እርፍና ሞፈር፣ መሬትና ዘር የሚስማሙበትን ዘዴ አስተምረው ልጃቸውን በቦታቸው ለመተካት ነበር አሳባቸው። እመት ወድነሽ ግን ልጃቸው ያደገው ለታቦቶቹ በመሳላቸው መሆኑን ስላመኑ በየጊዜው በሰጡት ቃል ኪዳን መሰረት አገልግሎቱን በሙሉ ለተሳሉላቸው ታቦቶች እንዲሰጥ ነበር። ስለዚህ በዛብህ 5 ዓመቱን ጨርሶ 6ኛውን ሲይዝ እመት ወድነሽ ወደ ተማሪ ቤት እንዲገባ፣ አያ ቦጋለ ግን ለጥጃ ወይም ለፍየል እረኝነት እንዲቀጠር በማለት በመካከላቸው ጥል ተነሳ። አረ ለመሆኑ የአንቺን ሐሳብ የምቀበል ብሆን አሉ አቶ ቦጋለ። አንቺ በትንሹ የሰባት ታቦት በተስኪያን አጥኖ ሰዓታት ቆሞ እንዲያገለግል ተስለሻል። ስለዚህ መቼም ለበዛብህ ሲሉ ታቦቶች ሁሉ በተስኪያናቸውን በአንድ ላይ አይሰሩምና በዛብህ በ19 ሌሊት የገብርኤልን ሰዓታት ለመቆምና በተስኪያን ለማጠን በአካል ገብርኤል፣ እንዲሁም በ21 ዛባጽዮን፣ በ23 ጣሜ ጊዮርጊስ፣ በ24 ተክለ ሃይማኖት እንዲሁም የተሳልሻቸውን ታቦቶች በተስኪያን እየፈለገ ሲዞር ሊኖር ነው። አለዚያ አንዱን ታቦት አገልግሎ የሌላው የጎደለበት እንደሆነ ይህ በአንቺና በእኔ መካከል የተነሳው ጥል በታቦቶች መካከል ይነሳል ብዬ ፈራለሁ። የደንቆሮ ድንቁርና ብልህ ለመሆን ሲሞክር ይገለጻል ይላሉ ቄስ ታምሩ አሉ እመት ወድነሽ እየሳቁ። ድንቁርና የእንሳት ነግርኝ አውቀዋለሁ፣ ብቻ ለጠየቅኩሽ መልስ ስጭኝ። ለሰባት ቀርቶ ለመቶ ታቦቶች ብሳል በዛብህ እየዞረ መቶ በተስኪያኖች ማጠንና ሰዓታት መቆም አስፈልገው። ከዚሁ ከሀገሩ ሳይወጣ ሁሉንም ሊያገለግል ይችላል። ከማንኩሳ ሳይወጣ እንዴት አድርጎ የተሳለዋቸው ታቦቶች በሚውሉበት ቀን
በየስማቸው እዚሁ ማንኩሳ ሳታት ቢቆምና ቢያጥም በቂ ነው። እስቲ ቆይ ማንኩሳ ታቦቱ ሚካኤል አይደለም? አዎ ሚካኤል። ታዲያ የሚካኤል ታቦት ሲታጠልና በሚካኤል ቤተክርስቲያን ሳታት ሲቆም ለሌሎች ቤት በኩል አልፎ ይደርሳቸዋል? ይደርሳቸዋል ይደርሳቸዋል ነው ማለት አንተ ደግሞ አይገባህም እና ዝም በል። ሁሉ ጊዜ የሚደረገው እንዴ አይደለም? አሉ መጥቶ ትንሽ እንደመቆጣት ብለው። ይኸው እንግዲህ ማስረዳት ያቅተሽ ዋና መከላከያሽ መቆጣት ነው። እስቲ ሳትቆጪ ረጋ ብለን እንነጋገርማ። ተወልደህ እስክታረጅ ሲደረግና ስታየው የኖረውን አሁን አዲስ ነገር አድርገህ ስታመጣው ምን ላድርግ? ከሁሉም የሚያናድደኝ እኮ ልብህ እያወቀ አንተ የፈለከው ስላልሆነ ብቻ መከራከር ነው። የምናገረውን የምናገራ ምኝበት እንደሆነ ወይም ለክርክር ብቻ እንደሆነ የምናውቀው እግዚአብሔርና እኔ ብቻ ነን፣ አንቺ አይደለሽም። ስለዚህ እሱን እንተውና ተወልጄ እስካረጅ ሳየው የኖርኩ ምንድነው? እዚሁ በሚካኤል ቤተክርስቲያን ለማርያም፣ ለጊዮርጊስ፣ ለባለ እግዚአብሔር፣ ለሌሎችም እንዲሁ ሲቀደስ ሲታጠን ሳታት ሲቆም አይታ አታውቅም? እሱሳው ብቻ ልክ አይደለም። እስየኔ ልክ በላ እንግዲህ እንዲቆጭ ያወጡትን እግዚአብሔር ያወጣውን ደምባን ተለውጣው ማንንም ያወጣው ብቻ በእኔ አስተያየት በሚካኤል በተስኪያል ለጊዮርጊስ ሰዓታት መቆም ወይም መቀደስ በገብረ ማርያም ሰርግ ወለ ማርያምን እንደማወደስ ነው። አሉ አቶ ቦጋለ ትንሽ እንደመሳቅ ብለው። እኮ አንተ ሊቁ እስከዛሬ የኖረውን ደምብ ነገ ተነስተለውጫለሁ ብለ አዋጅ አስነግርና ሲለወጥ ሁሉም ይቀራል። እስከዚያ ድረስ ግን እኔ ያልሁት ይሆናል። በሚካኤል በተስያን ለጊዮርጊስ የሚሆን ለማርያም ወይም ለሌላ ቢቀደስና ሳታት ቢቆምም እኮ አገልጋዮቹ አንቺ እንደምትዩ ድንግል ላይ መሆን የለባቸው። አሁን ደግሞ ሌላ ነገር አመጣ። እኔን ማስረዳት አቃተሽ ትላለህ? ሳስረዳ ያስከውን ትተህ ወደ ሌላ ትሄዳለህ። ምን አባቴ ላድርግ? ጨንቆኝ እኮ ነው። አሉ አቶ ቦጋለ ያዘንና የጭንቅ ምልክት በፊታቸው ላይ ጎልቶ እየታየ። ለምን ይጨንቃል? አሉ ምሽታቸው። እግዚአብሔር አልሃይ በለኝና ይህ ልጅ ብዙ አደጋ ብዙ መከራ እንዳይገጥመው እፈራለሁ። እንዴት ያለ መከራ? ለታቦት አገልጋይ ስለሆነ ነው መከራ የሚገጥመው? አይደለም፣ ለታቦት ስላገለገለ አይደለም። ታቦት ድንግል ላይ ብቻ አይደለም የሚያገለግል፣ ምሽት ያገባ የት ንብረት ያበጀም ቄስ ደፈራ ሆኖ ያገለግላል። አንቺ ግን የምትይው ድንግል ሆኖ ይገር ነው። እኔም በጣም የፈራሁት ይህን ነው። አየሽ፣ ካደገ በኋላ እንደሌላው ሁሉ ምሽት አግብቶ የት ንብረት አበጅቶ ልጅ ወልዶ መኖር የፈለገ እንደሆነና ድንግልናውን ያፈረሰ እንደሆነ ይቀሰፍብናል። ታቦቶች ቢምሩት እንኳ ድንግልናውን ያፈረሰ እየተባለ የሰው መሳቂያና መሳለቂያ ሆነ። የሀገራችን ሰው ምላስ እንዴት እንደሆነ ታውቂያለሽ። እንኳን ድንግልና ቅስና ያፈረሰ በሀገራችን ከሌባ የበለጠ ብርቱ ነውረኛ ነው። ቄስ ፈሬው ምሽታቸውን ስለፈቱ ብቻ ለምስክር አይበቁም፣ ለአስታላቂነት ሽምግልና አይመረጡም እየተባሉ ውሻ ውሻ እየተባሉ ነው ሀገራቸውን ለመልቀቅና በሰው ሀገር ሄደው ወድቀው ለመቅረት የበቁ። እንዲህ ያለ ነገር እንዳይደርስብን ነው የምፈራ። በድንግልና ታቦት እያገለገለ በሚኖረው ሁሉ እንዲህ አሁን አንተ እንዳልከው ያለ ችግር ይደርስበታል ወይስ የኛ ልጅ ስለሆነ ብቻ በሱ ላይ ይደርሳል ነው የምትል? አሁን በቄስ ፍሬ የደረሰውን ያነሳው ቄስ ፍሬው ድንግል ላይ አልነበሩ። በቄስ ፍሬው የደረሰውን ማንሳቴ ድንግል ላይ ነበሩ ብዬ አይደለም። ሲያድግ ድንግል ላይነቱን ለማፍረስ የፈለገ እንደሆን የሚደርስበትን አደጋ ለማስረዳት ነው። ድንግላይነቱን ያፈረሰ እንደሆን ብሎ ነገር አለ ባካችሁ? ለምን ያፈርሳል? አያፈርስም። አሉ መቶ ድነሽ እንደገና ተቆጥተው። ምሽት ማግባት ቤት ንብረት ማበጀት ፈልጎ ለምን እኔ ምሽት አገባሁ? ለምን ሰው ሁሉ ምሽት ያገባል? ስለሚፈልግ አይደለም። እሱም እንደሌላው ሁሉ ይፈልግ ይሆን? እግዚአብሔር እንደሌላው ሰው ሁሉ አድርጎ አይደለም የፈጠረው? አይፈልግም። አሉ መቶ ድነሽ እንደተቆጡ። ግድ የለሽ ማትቆጭ ውዴ፣ እኒህን ሁለት ደካሞች በሬዎቻችንን ሸጠን ለተሳልሻቸው ታቦቶች እንስጥና ስለቱ ይፈታል። ባይሆን እኔ እንዳልሁት
እረኛና አራሽ መሆኑ ቀጥቶ ተማሪ ቤት ይግባና በኋላ ቢፈልግ ባለ ህግ ቄስ ያለዚያም ደብተራ ይሁን በኋላ አራሽ የመረጠውን ይሁን አሉ አቶ ቦጋለ። ይህማ የእውነቱ ታየ ተረት ነው አሉ እመቱ ድነሽ ቁጣቸውን ትተው ትንሽ እንደመሳቃሉና ባላቸውም የእውነቱ ታየን ታሪክ ስለሚያውቁ ምንም ቢያዝኑ ትንሽ ፈገግ አሉ። እውነቱ ታየ በሬው ጠፍቶበት ከሚካኤል ቤተክርስቲያን ገብቶ እንዲያስገኝለት ተስሎ ሲወጣ በሬውን ከቤተክርስቲያኑ ቅጥር ውጪ ሳር ሲግጥ ስላገኘው መሳሉ ቆረቆረና እንደገና ወደ ቤተክርስቲያኑ ተመልሶ ገብቶ ሚካኤል በሬን አግኝቻለሁና በከንቱ እንዳትደክም ብሎ ወደ በሬው ቢመለስ ጅቦች ከበው ሲቀራመቱ ታገኘ። ከዚያ ያለቀሰ ሚካኤል አርያም ወለጣን ህን እንደሆነ ተጣhallው በሬን ብቻ በሬን ሲል ጊዜ ሚካኤልም እውነቱ ታየ በከንቱ አትድከም እኔ እንዳንተ የሰጠውትን መልሼ መውሰድ አላውቅም አሁን በሬን ለጅቦች ሰጥቻለሁ አለ ይባላል። የእውነቱ ታየ ታሪክ መጨረሻው ምን እንደሆነ ታውቃለህ? እሱን ንድገም ነው የምትለኝ አሉ እመቱ ድነሽ። አይደለም የስዕለቱን ለውጥን ንስጥ መምል ልጄ ሞት እንደሆነሳ አሉ እመቱ ድነሽ ወደ ባላቸው ዞር ብለው ባላቸው የተናገሩት ልባቸውን ስለመታውና ትንሽ አመንትተው ስለነበረ ይህ ማመንታት ታቦቶችን አስቆጥቶ በልጃቸው ላይ የማያውቁት ክፉ ነገር እንዳይደርስ ፈርተው አይኖቻቸው እንባ ሞልተው ነበር። አቶ ቦጋለ አንገታቸውን ደፍተው ዝም አሉ። በምሽታቸው ሐሳብ ተስማምተው ሳይሆን የራሳቸውን ስሜት ለምሽታቸው ማስረዳት ስላልቻሉ አንገታቸውን ደፍተው አዝነው ዝም አሉ። የለም አሉ እመቱ ድነሽ። እሳቸውም አንገታቸውን ደፍተው ትንሽ ሲያስቡ ቆይተው የለም ለታቦቶች ቃል ገብተናል ለሱም ይበጃውን እነሱ ያስቡለት በቀናው መንገድ እነሱ ይሙሉት ይሁና ይሁን ብቻ ይቻ የወላድ መካኖች ሆነን እንዳንቀር እንጂ ይሁን የኔን ስሜት ላስረዳሽ ሞከር ብቻ ከኔ አንደበት መጎልደፍ ይሁን ካንቺ የመረዳት ጉድለት አልተግባባንም። እንግዲህ አንቺ እንዳልሽው ይሁን እግዚአብሔር የምለምነው የኔን ስሜት ከንቱ ያንቺን እምነት እውነት እንዲያደርገው ነው ብለው ወጡ አቶ ቦጋለ። እመቱ ድነሽ ባላቸውን ድል ከነሱ በኋላ በዛብህ ተማሪ ቤት ገባ። ወዲያው ተማሪ ቤት በገባ በሁለት ዓመቱ በተወለደ በስምንት ዓመቱ ዳዊት ደግሞ በአስራ ሶስት ዓመቱ ጾመ ድጓ አወቀና ክህነት ተቀበለ። ከዚያ በኋላ በዲቁና እየቀደሰ የፍታትና ያትርሱን ገንዘብ ለቤተ ክርስቲያኑ ሲገባ ድርሻውን እየተካፈለ የወላጆቹን ቤት በሞሌጨው ሞላው። አንዳንድ ጊዜም ያትርሱን ገንዘብ በርከት ሲል በሞሌጨው ፈንታ አንድም ሁለትም እስከ ሶስት ብር ድረስ እየያዘ ይገባ ነበር። እናቱ በተሳሉባቸውና ጠባቂዎቹ በሆኑ ታቦቶች ቀን የሚሰጠው አገልግሎት በነፃ የሚሰጠው አገልግሎት ስለነበረ እንደዚህ ያለ ቀን ብቻ ከሚገባ ገንዘብ አይካፈልም። አቶ ቦጋለ ልጃቸው እየቀደሰ በሚያመጣው ገንዘብ አጠራቅመው መጀመሪያ ምሽታቸው እየፈተሉ ከሚያሰርፍላቸው የዘወትር ሱሪ ሌላ ለክት የሚሆን አቡጀዲድ ሱሪ ገዙ። ከዚያ ቀጥሎ ጥሩ ጃኖ ሸማ ተሰፋላቸው። በኋላም በባህር አረብ እየተከፈፈች ዝምዝሟ ያማረ ማለፊያ በርኖስ ገዙ። በርኖሷ 15 ብር ያወጣች በእውነት የጨዋ ልብስ ነበረች። እመቱ ድነሽ ልጃቸው ተማሪ ቤት እንዲገባ አጥብቀው የታገሉ እሳቸው በመሆናቸው ከባላቸው ሐሳብ የእሳቸው ሐሳብ የሚበልጥ መሆኑን ባላቸው የሚረዱት ድሮ እየተመኙ ገንዘብ ስላልነበራቸው ሊያገኙት ያልቻሉትን ልጃቸው እየቀደሰ በሚያገባው ገንዘብ ያገኙ እንደሆነ ነው ብለው በማመን ለወርጨውና ለቅመማ ቅመም ከሚያውሉት ሌላ በቀረው ለራሳቸው ድሪና መስቀል እንኳን ሳይገዙ ያቶ ቦጋለ ልጅ ልጅ ልብስ እንዲገዛበት ወይም እንዲሰራበት ያደርጉ ነበር። እኔ ይሄን ያክል ልብስ ስገዛ
አንቺ አንድ ነጠላ እንኳን የማትገዢ ለምን ነው ወዴ? ይላሉ ባልየው። ትትገትቼ ፈትሎ ማሰራቱ ይሻላል ብዬ ለቀሚስም ለኩታም የፈተልኩት አገልግልዬ ሞላ ተቀምጧል። ወደ ሸማኔ መሄዱን ሰነፌ ነው እንጂ ፈትሎም ማሰሪያ ዋጋውም ተቀምጧል አጣጥ። ይላሉ መጥድነሽ ውሸታቸው። አቶ ቦጋለ ልጃቸው ቀድሶ ባመጣው ገንዘብ የገዙት ልብስ ይልቁንም በርኖሷን በለበሱ ቁጥር ተማሪ ቤት እንዲገባ ምሽታቸው ሲፈልጉ እረኛ ካልሆነ ብለው የምሽታቸውን አሳግ መቃወማቸው ትዝ ይላቸውና ተዛዝቼ ኖሯል በል ይላሉ። ተማሪ ከመሆኑ እረኛ እንዲሆን መምረጤ ያለ ጥርጥር ተዛዝቼ ኖሯል። እስቲ የቱረኛ ነው አባትናቱን እንዲቀጥ አድርጎ ያዘ ለወርጨው ሆነ ለቀመን አናስብ እንዲያውም ከዚህ አልፎ ልብሳችንን የቻለሱ ነው። እስቲ የጥጃረኛ ሆኖ ቢሆን በየሳምንቱ የሚያገኘው ወተት ተጠራቅሞ ግፋቢል ከወርጨውና ከቀመም ያልፍ ኖሯል። የፍየል ወይም የላምረኛ ቢሆንም እጅግ ቢበዛ በወሪያው አንድ አሞሌ ጨው ቢያገኝ ነው። እርግጥ በዚህ ተሳስቼ ኖሯል። ብቻ እንደ ሌሎች ተማሪዎች እንደ ሌሎች ዲያቆኖች በኋላ እንደ ሌሎች ቄሶች ወይም ደብተሮች ቢሆን እኔ እንዳሰብኩት እረኛና አራሽ ከመሆኑ ያለ ጥርጥር የተሻለ መሆኑን አሁን ተረዳሁ። ነገር ግን ልረዳው የማልችል ሌላውን ነው ይላሉ። ይህን ሁሉ ያደረገላቸው ልጃቸው ብድር መላሽ ሳይተካ ልጅ እንጂ አባት ሳይሆን አላፊ መሆኑን ሲያስቡ በደስታቸው መካከል ሐዘን በልባቸው ይሰነቀረና ልጃቸው ለዚህ ዓለም ደስታ ተመልካች ለመከራው ብቻ ተካፋይ መሆኑ ሲታሰባቸው እንኳን በበርኖስ ከግር እስከ ራሳቸው በወርቅ የሚያጅላቸው ቢሆን ሁልጊዜም ሙሉ ደስታ እንደማይሰማቸው ሁልጊዜም ደስታቸው ከቅርታ ጋር የተደባለቀ እንደሚሆን እርግጠኛ ነበሩ። እኔስ ጉልበቴ ሲደክም ይረዳኛል ብዬ የማስበው እሱ አለኝ። እሱ እንደኔ ሲደክም ማንን ያስባል? የወለዱት ሲወል የተከሉት ሲያፈራ በማየት የሚገኘውን ደስታ በምን ይለውጡታል? ገበሬ ይዘራል። የዘራውም ዘር አበቃቀሉን አሳምሮ ይወጣል። ያድጋል፣ ይለመልማል፣ ያብባል፣ ያምራል። ዘሪውም ከቡቃያው እስከ አበባው ድረስ ደስታው ካልመራው ጋር አብሮ ያድጋል። ከዚያ ፍሬውን ለማየት በናፍቆት ሲጠባበቅ በመካከሉ ድንገት አንድ የመርዶ ነቢይ ይመጣና የዘራው ዘር ፍሬ ያፈራል፣ በአበባው ደርቆ ገለባ ትቢያ ሆኖ ይቀራል፣ ያንተም ደስታ ከቡቃያው እስከ አበባው በማየት ብቻ ይወሰናል ብሎ ቢያረዳው ያ ገበሬ ምን ያክል ይሰቀቅ፣ ምን ያክል አንጀቱ ይቆረጥ ይሆን? እኔም እንደሱ ነኝ። ወለድኩ፣ ደስ አለኝ። ምሽት አግብቶ ልጅ ወልዶ ስሜን ያስጠራል ብዬ ተስፋዬን የመሰረቱበትን ልጄ ይህች እናቱ ይህች የመርዶ ነቢይ ተስፋ ደስታ ፍጻሜ እየጎለመሰ ሄደ። ግብረ ዲቁና ጠንቅቆ በማወቅና በድምፅ ማማር በማንኩሳና በዙሪያ ገባው በዛብህን የሚተካከል ዲያቆን አልነበረም። ስለዚህ በዓመት በዓል ቀን ሁልጊዜም ገባሬ ሰናይ እየሆነ የሚቀድስ በዛብህ ነበር። በየሳምንቱ እሁድና በዓመት በዓል ቀን ጽድቅ ፍለጋ ሳይሆን በዛብህ ሲቀድስ ድምፁን ለመስማትና አንዳንድ ጊዜም የገዛ ድምፁን ተከትለው እንደ ንስር ወደ ላይ ሲያርግ ለማየት የሚሰበሰቡት ከወንድም ከሴትም ብዙ ነበሩ። የነበረበት ሁኔታ በሚሰጠው ስሜትም ይሁን በሌላ በማይታወቅ ምክንያት በዛብህ ዜማ ሲያዜም ሙሉ አካሉ የዜማውን ስብር ተከትሎ ላይና ታች ግራና ቀኝ ሲሄድ ይታይ ነበር። አንዳንድ ጊዜም ሲያዜም እንዳው ሲወርቅ አየን የሚሉ ሰዎች ነበሩ። አንድ ቀን እሁድ ከቁርባን በኋላ አንድ ቄስ ጽናና መስቀል ይዘው በፊቱ አንድ ላከ ዲያቆን በኋላ ሆኖ በማከለ አብደላ ካኒ ቀሚስና ክብ ወርቅ ካባ ለብሶ ጽዋውን ይዞ እሱ ናአኩቶ ለእግዚአብሔር ቅዱሳት ሆነ ሲያነ ከመላእክት ነፍስ ይኩነነ ፈውሰ እያለ በዜማ መቅደሱን ዑደት ይዞር እዚያ የቆሙት ሁሉ ልባቸው አብሮት ዑደት ይዞር ነበር። እሱ ዑደቱን ዞሮ ለመቅደስ ከገባ በኋላ ጥሩ ወርቅ የምትባለው በቅርቡ ባሏን ፈታ የተመለሰች ወጣት ወይዘሮ በላይነሽ ወደምትባል ጓደኛዋ ጠጋለች እና ቀስ ብላ ታውቂያለሽ፣ እኔን የሚገርመኝ
የሚያክል ድምጽ ሲወጣው አፉን እንደሌሎቹ አለመፈቱ አለች። ማን አለች በላይንሽ እንዳላወቀች በዛብ ነው እንግዲያ ሌሎችን ማታያቸው ቄሱ ቢን ቄስ ፈለገን ያን ተላንን ልብ አድርገሽ ተመልከተሽልኝ እንደሆነ አረ ምን እነሱ ብቻ እንደ ሁሉንም ከሱ በቀር ብትመለከቺ አፋቸውን እስከ መጨረሻ ዳርቻው ይከፍትና እንደሚያለቅሱ ሁሉ ፊታቸውን ጭምር ዳድርከው ያቃሰቱ የሚያወጡትን እንደሱ አያምር። እሱ ግን ፊቱን ፈገግ አድርጎ አፉን እንደነሱ ሳይከፍት የሚያወጣው ግን ልብ ይነካል አይመስልሽም? እሱ እውነት ነው። ብቻ እኔም ከሁሉ የበለጠ ደስ የሚለኝ ምንድን ነው ታውቂያለሽ? ምንድን ነው? ትከሻው ነው። ትከሻው ከድምፁ ጋር አብሮ ከፍና ዝቅ ሲል እንዲያው እንጃ እንዴት አድርጌ ልንገርሽ፣ ድምፁ አፈሩን ሰንጥቆ ሲሄድ ትከሻውም ድምፁን እንደሚከተል ሁሉ ወደ ላይ ከፍ ይላል። ያን ጊዜ ደስ ሲለኝ ብታይ ወይ ወንድሜ ወይ እንጃ በሆነ እላለሁ አለች በላይነሽ። አይኖቹስ ደስ አይሉሽም አለች ጥሩ ወርቅ ትንሽ ዝም ብለው እንደቆዩ። አይኖቹ በጣም አፈራሞች ናቸው። አይንሽ ሲከተላቸው እየሸሹ ከወዲያ ወዲህ ከርተት ከርተት ሲሉ ደስ ማለታቸው። ቅድም እዚያ ለመታጠቢያው ላይ ሲደርስ ስርቅ አድርጎ ሊያይን ሲል አይኔ ላይ ንግርትም ስንል ጊዜ አደነጋገጡን ብታይልኝ። የእሱን ድንጋጤ ሳይኔም ለጊዜው ልቤ እንዳይመሸበር አለ። ይገርምሻል የትኛው መታጠፊያ አለች በላይነሽ። የዚያ መታጠፊያው አለች ጥሩ ወርቅ አገጫውን ወደ ምስራቅ መታጠፊያ ሹላ። እኔን አይቶ ትንሽ ፈገግ ያለ ጊዜ ነው አለች በላይነሽ። አንቺን አይቶ ፈገግ አለ እንዴ? እሱን አላየው አለች ጥሩ ወርቅ። ታዲያ አንቺን ስርቅ አድርጎ አየ እንዴ? እሱን አላየው። ከዚያ ሁለቱ ወጣት ወይዛዝር ተቆራርፈው ትንሽ ዝም ብለው እንደቆዩ ለቤቱ የምትባለው ጓደኛቸው ባጠገባቸው ቆማ ተሰማ ነበርና ቀረብ ብላ እቶች በከንቱ አትጣሉ፣ እሱ እንደሆነ የስለት ልጅ ነው የሚታይ እንጂ የማይበላ ፍሬ አለች እጇን አፏ ፊት ደቅና እየሳቀች። እንደ እባክሽ አንቺ ደግሞ እኛ የተናገርነው ሌላ ነው፣ ስለሚበላና ስለማይበላ ፍሬ አይደለም አለች ጥሩ ወርቅ። የተናገራችሁትን እንደኔ ሌላ ሰው ይሰማችኋል፣ ያላችሁበት ቦታም በተስኪያን መሆኑን አትርሱ። ለእናንተ ብዬ ነው እንጂ ግድ የለኝ አለች ደብሪቱ አሁንም እጇን አፏ ፊት እንደደቀነች ራሷን ወደ ጓደኞቿ ዘንበል አድርጋ። በዛብህ በልጅነቱ ጓደኞቹ የስለት ልጅ እያሉ ሲቀልዱበት ከአንዳንድ ጊዜ እያለቀሰ ወደ እናቱ ይሄድና ለምን እናት አባት እንደሌለኝ ልጆች ሁሉ የስለት ልጅ ይሉኛል ብሎ ይጠይቃቸዋል። ቢሉ ምን ቸገረ፣ የስለት ልጅ መሆን ያኮራል እንጂ አያሳፍርም እኮ ይላሉ እናት ወድነሽ። የስለት ልጅ ማለት ምን ማለት ነው? የታቦት ልጅ ማለት ነው። የማርያም፣ የሚካኤል፣ የባለ እግዚአብሔር ልጅ ማለት ነው። ያንቺና አባባ ልጅ አይደለም አለ በዛብህ እንደማዘን ብሎ አይቷቸው ማውቅ አባትና እናት እንዳሉት መጀመሪያ እናቱ የነገሩት ስለት እና እንጂ የኔና አባት ልጅ ነህ፣ እኛ ወለድንህ፣ እነሱ አሳደጉ፣ ስትታመም ጊዜ እንዲያድኑና እየጠበቁ እንዲያሳድጉ አደራ አልናቸው፣ ተሳልናቸው እና አዳኑ፣ አሁንም ይጠብቋል። ሌሎች ልጆችሳ እንበቀለን እንታየን ማን እየጠበቀ ያሳድጋቸዋል? እነሱን ማንም አይጠብቃቸው። ሲታመሙስ ማን ያድናቸዋል? ማንም አያድናቸው ሲሉት ከጓደኞቹ ሁሉ ለሱ ብቻ የታቦት ሞግዚቶች ያለው በመሆኑ ደስ ብሎትና ኮርቶ ይመለስና ከእናቱ በተቀበለው መሳሪያ ጓደኞቹን አፋፋቸውን ብሎ ያሸንፋቸዋል። ነገር ግን የልጅነት ዘመኑ እያለፈ ወደ ጎልማሳነት በገባ መጠን የስዕለት ልጅነቱ ከጓደኞቹ ቀልና ስድብ የከበደ ነገር ያለበት መሆኑ ይሰማው ጀመር። በዛብህ በልጅነቱ ጨዋታ፣ ዘፈን፣ ደስታ
በጣም ወዳጅ ነበር። ሰርግ ወይም የሚዘፈርበት አመት ባል ሲሆን እሱ ከሌለበት የልጆች ጨዋታ አይደለም። ስለዚህ ወደ ጨዋታው ቦታ ከመሄዳቸው በፊት ሁሉም ተሰብስበው እሱን ፍለጋ ወደ ቤቱ ይመጡና ይዘው ይሄዳሉ። ትንሽ ከፍ እያለ ሲሄድ የሚያደንቁትና በልዩ አስተያየት የሚያዩትን ልጃገረዶች ይበዙ ጀመር። እዚህ ላይ ነው በዛብህ ድንገት የተለወጠ። 14 ዓመት ያክል ሲሆነው በየሰርጉና በየአመት ባሉ ትንንሽ ልጃገረዶች ዝርቅ አድርጎ አይተው ትንሽ እንደ መሳቅ ሲሉለት ባጠገቡ ሲያልፉ እንዳላዩ እግሩን ረገጥ ወይም ቆንጠጥ አድርገው ሲያልፉ ከሩቅ ይዘውት የመጡት ሎሚ ወይም አበባ እሱ ፊት ሲደርሱ ያመለጣቸው አስመስለው ሲጥሉና እንዲሁም የመሳሰሉ የምርጫ መግለጫዎቹን ምልክቶች ሲያሳዩት ያን ጊዜ በዛብ ድንገት ተለወጠ። ዘፈን፣ ጨዋታ፣ ደስታ ይወድ የነበረው በዛብ ከዘፈን የራቀ ዝምተኛ አዘንተኛ ሆነ። ጓደኝነታቸውን ለሱ ብቻ መስጠት የሚመርጡት ልጃገረዶች መብዛታቸውንና እሱ ለዚህ ክብር ያልታደለ የሴት ጓደኝነት የማይፈቀድለት ሳይበድል የተፈረደበት ሳይጎድል ጎደሎና ተብሎ የተመሰከረበት መሆኑን ስላወቀ ካደገበት የጨዋታ የደስታ ማህበር ይሸሽ ጀመር። የሚወደውን እንዳያደርግ ለሚወደው ጓደኛ እንዳይሆን ብቻውን እንዲኖር አስቀድሞ የተፈረደበት መሆኑን ስላወቀ ከሚወደው መሸሽ ዝምተኛ አዘንተኛ መሆን ጀመረ። ብቻ ይህ አይነት ኑሮ፣ ይህ አይነት ህይወት መውጫው መዝለቂያው የማይታይ ተጉቅማ የጨለመ ከመቃብር የከበደውን ታየውና ፈራው፣ ጠላው። ሰው እስከ መቼ በዚህ አቋቋም ይኖራል? እግዚአብሔር እንደ ሰው ከፈጠረኝ በኋላ እንደ ሰው እንዳልኖር የሚፈለግበት ምክንያት ምንድን ነው? የለም፣ እግዚአብሔር ይህን አልፈለገም፣ እናቴ ነው ይላል በዛብህ ብቻውን ቁጭ ይልና። አንዳንድ ጊዜ በዛብህ ጥንት የነበሩትን በዘመኑም የሚኖሩትን ምሽት ሳያገቡ ቤት ንብረት ሳይፈልጉ ህይወታቸውን በሙሉ ለእግዚአብሔር አገልግሎት የሰጡ ደናግል ሲያስብ የተናገረው ያሰበውም ታላቅ ድፍረትና ክህደት ይመስለውና ፍርሃት ይዘዋል። ነገር ግን እንዲህ ያለው ፍርሃት የጎልማስነት ደሙ ሲፈላ ወዲያውኑ እንሞ ይጠፋል። አሁን እኔ እንድኖረው የተመደበልኝን ህይወት የኖሩ የሚኖሩም ብዙዎች እንደሆኑ አውቃለሁ። ቢሆንም መርጠውት ወደውት ነው እንጂ ሌላ ሰው የመረጠላቸው አይመስለኝም። ሌላ ሰው የመረጠላቸው ቢኖሩም ይልክ አይደለም። የሆነ ሆኖ እኔ እንዲህ ያለውን ህይወት አልወደውም፣ አልመርጠውም፣ አልፈልገውም። እግዚአብሔር ይቅር ይበለኝ እንጂ ህይወት አይደለም ይላል። ይህም ሆኖ በዛብህ ስራ አልፈታም። ህይወትን በመውደድና በፍርሃት መካከል በሁለት ተከፍሎ እንዲህ እየተሰቃየ 20 ዓመቱን ጨርሶ 21ኛውን ሲይዝ የዜማ መምህርነት ተመርቆ ወጣ። ከዋሉበት ሲመለሱ ባለቤታቸው እመት ወድነሽ ቤቱ በራፍ አጠገብ በተጋደመው ግንድ ላይ ተቀምጠው እንባቸው መንታ መንታ ሆኖ እየወረደ ሲያለቅሱ ደረሱና ምን ነው ውዴ ምን ሰማሽ አሉ ጉልበታቸው እየተንቀጠቀጠ። እመት ወድነሽ ዝም ብለው እንባቸውን ከማፍሰስ በቀር መልስ አልሰጧቸውም። እባክሽ ንገሪኝ ውዴ ሞት አሉሽ አረዱሽ? የለም ምንም አልሰማሁም። እንደው በድሌ እንደው በበደሎ ለሊት በፈጠረኝ በእግዚአብሔር ነው የማልቀስ። እንኳን ሌላ አዲስ ነገር አልሆነ እንኳን ሞቱን አልሰማሽ እንጂ እሱ ሲሆን አሉ አቶ ቦጋለ
እድሜ ያዛለው ገላቸውን የተሸከመ ጉልበታቸው እየተንቀጠቀጠ ንምሽታቸው አጠገብ በግንዱ ላይ ሲቀመጡ ሰማሽ ውዴ አሉ አቶ ቦጋለ። የሽማግሌ ወገባቸውን ግንዱ ላይ ለማሳረፍ ሲታገሉ የደከማቸው ድካም ትንሽ እንደማለፍ ካለላቸው በኋላ ሰማሽ ውዴ ምንም ቃሌን ባትቀበይ ምንም እኔ የምናገረው ሁሉ ባይጥምሽ ከአሁን በፊት የነገርኩሽን ከብዙ ጊዜ ጀምሬ ስለፈለፍ የነውሁትን አሁንም መልሼ ነግርሻለሁ። ይህ እግዚአብሔርን ማማረር ይህ እግዚአብሔርን መውቀስ የባሰ ነገር ያመጣብሻል። ተይ ነው የምልሽ። እኔ ወርድ ከራሴ ነው ተይ ብዬሻለሁ። ከዚህ የባሰ ምን ይመጣብኝ? ወልጄ አሳድጌ በመጦሪያዬ ጊዜ ልጄን አስጎበለለው። እኔ ሀገር ጥዬ ሲሄድ ለደካማ እናቴ ማናላት እንዳይል ልቡን አደንድኖ አእምሮውን ሸፍኖ ልጄን እንዲጎበልል አደረገ። ይህም አልበቃው ብሎ አይኔን አወረኝ። ከዚህ የባሰ ምን ይመጣብኝ? ሞት በአንድ ብሽቱ ሞት አይሻልም። አይ ውዴ ሰውን ሞኝ ትያለሽ እንጂ ሞኝስ አንቺ ነሽ። ለእግዚአብሔር ያሉት ክፉ ነገሮች የአንቺን ልጅ ማኮብለልና አይንሽን ማወር ብቻ ናቸው። አይምሰልሽ፣ ብዙ ክፉ ነገሮች ሞልተውታል። ብዙ ክፉ ነገር በአንድ ላይ አስሮ ጠፍሮ ሊያሸክምሽ ይችላል። ይልቅ ተይ ተጽናኝ፣ ግድ የለሽም ተጽናኝ። ደግሞም አሉ አቶ ቦጋለ ትንሽ ትንፋሻቸውን እንደ ማስተጋባት አድርገው ቆዩና፣ ደግሞም እንደ እውነቱ ከሆነ ይህን ሁሉ በራስሽ ላይ ያመጣሽ አንቺ ነሽ። እንዴት? ምን አድርጌ ነው ይህን ሁሉ በራሴ ላይ ያመጣ? ልጄን እንዳይረዳኝ እንዳይጦረኝ እግሬ መቃብር አፍ በቆመበት ጊዜ እንዳይቀብረኝ አፈር እንዳይማልስብኝ ሀገር አስለቅቄ የሰደድኩት እኔ ነኛ። ለምን ብዬ ይሆን ምን ትርፍ አገኝበት ብዬ አሉ ትንሽ ቆጣ ብለው። አሁን አንቺ ነሽ። ቆይማ አትቆጭ ውዴ። ልጅሽን ሀገር ያስለቀቅሽ አንቺ፣ አይንሽን ያሳወርሽ አንቺ፣ ይህ ሁሉ እንዲሆን ያደረግሽ አንቺ ነሽ። በከንቱ እግዚአብሔርን አትውቀሽ እኮ። ለምን ብዬ እንዴት አድርጌ አትናገርም? አሉ እመት ወድነሽ ከፊቱ የበለጠ ተቆጥተው። እኮ አትቆጪ፣ እባክሽ አትቆጪ። ያው ሁልጊዜ የምነግርሽ ነው፣ አዲስ ነገር አላመጣም። ይኸው ልጅሽ ገና ከመወለዱ ቢታመም መታመም በሱ የተጀመረ ይመስል በስዕለት ለታቦት ሰጠሽው። ምሽት ላያገባ ቤት ንብረት ላያበጅ ቃል ኪዳን ገባሽ። ካደገ በኋላ ምሽት አግብቶ እንደ ጓደኞቹ ለመኖር መፈለጉን አይቼ ከብቶቻችንን ሸጠን እንደተሳልሻቸው ታቦቶች እንስጥና ቃል ኪዳኑ ይፈታ፣ እሱም እንደፈለገው ምሽቱን አግብቶ ይቀመጥ ብልሽ አይቃጣም አልሽ። ስለዚህ ታስሮ መኖር ስላልፈለገ በማይታወቅበት አገር ሄዶ በፈለገው አኳኋን ለመኖር ያውና ጥሎን ሄደ አሉ በተሰበረ ድምፅ። እሳቸውም ልቅሶ መጣባቸውና ለማገድ እየታገሉ ሳይቀብረን ጥሎን ሄደ። ከሄደ ወዲያ ወዮ ወዮ ስትይ ምንሽ ነበር? አንቺ ብትረሺውን ያረሳው ሳያታልቅሽ ልቡን ወደ እኛ እንዲመልሰው እግዚአብሔርን መለመን ነው እንጂ እሱን መውቀስ አይገባም መልሻል ነበር። ነገር ግን አልሰማሽኝ። በመጨረሻ ይኸው አይንሽን አጥፍተሽ ቁጭ አልሽ። አሁንም እባክሽ ተጽናኝ፣ እግዚአብሔርን በመውቀስ ፈንታ ባይሆን ይብስ አታምጣ እያልሽ ለምኝ፣ ይብስ እንዳያመጣ። በል ዝንበር ሰማሁ። አንተ ሁልጊዜ የኔን ጥፋት በመብራት እየፈለግክ ስትሰበስብ ነው የምትኖር። እኔ እንዳንተ የሰው ጥፋት ስቆጥር አልኖርም። ለታቦት ብሳል ቃል ኪዳኑ እንዳይፈታ በቃወም እንዳይሞትብኝ እድሜ እንዲያገኝ ነበር እንጂ ሌላ እሱም አንተም የማትጋሩት የተለየ ጥቅም መንፈልግ አልነበረም። ይህን አንተም እሱም እግዚአብሔርም ታውቃላችሁ። ነገር ግን አሁን ጥፋተኛዋ ተቀጭዋ እኔ ብቻ ሆኜ ተገኘሁ አሉና እመት ውድነሽ ልቅሷቸውን ቀጠሉ። አቶ ቦጋለም ምሽታቸውን ለማጽናናት የሞከሩት እንዳልተሳካላቸው ሲያዩ ምርኩዛቸውን ይዘው
ለምንም ተጣጥረው ተነሱና ከቤታቸው ጀርባ ሁልጊዜ በሚቀመጡበት ጉብታ ሄደው ተቀምጠው በስተርጅና የመጣባቸውን ከባድ ችግር ያነሱ ይጥሉ ጀመር። አቶ ቦጋለ ውለው ሲገቡ ሚስታቸው አስፈናርተው የሚቆዩአቸው ሁልጊዜም ማማረርና እንባ ብቻ ስለሆነ ካሉበት ፊታቸውን ወደ ቤታቸው ሲያዞሩ የመትወድነሽ ሁኔታ ይታያቸውና ተገናኝተው እስኪነጋገሩ ድረስ እንደ ጥፋተኛ ልጅ እየፈሩና እያመነቱ ነበር የሚገቡ። የሚወዷቸውን ሚስታቸውን ሁልጊዜ ከእንባ ጋር ማየቱ በጣም እያሳቀቃቸው ቤታቸውን ይጠሩት ጀመር። በዚያ አኳኳንም የሚጓዙበት የህይወት ጎዳና ምንም መጨረሻው ቅርብ ቢሆን ረዝሞ ታያቸው። እንዲህ አለች የሰው ምክር የማትቀበል አለማወቋን የማታውቅ በደካምነቷ የምታሸንፍ ሴት አይቻላውቅ። ሲመክሯት ትበሳጫለች። ጥፋቷን ሲነግሯት ተገንዝባ ለማረም በመሞከር ፈንታ ትቆጣለች። ተስፋ ቆርጦ ዝም ሲሏት ይኸው ልቅሷ የማይቻል ሆነ። ከቶም እንዲያደርጓት ይሻላል። በዚህ ሁኔታዋ ከቆየች መቼም ሰው አትሆን ትሞታለች። እነው ጌታ የልቧን ትንሽ ብታጠነክረው ክፉ አይደለች ደግ ናት። ለምን እንዲህ ጨከንክባት እያሉ እሳቸውን በመጠኑ እግዚአብሔርን ሲወቅሱና በምሽታቸው ሁኔታ ሲያዝኑ ቆይተው ድንገት ከእንቅልፉ እንደነቃ ብንን ብለው ዙሪያ ገባውን ቢመለከቱ ጨልሞ አገኙት። በዚያ በዳበታ ምርኩዛቸውን ፈላልገው አግኝተው እነሳለሁ ቢሉ ብርድ ሳይታወቃቸው ጎርቷቸው ኑሮ ወጋት ጥስቅ አድርጎ ይዞ አላንቀሳቀሳቸው አለ። ሆኖም በምርኩዛቸው እርዳታ እንደምንም ተጎትተው ተነስተው ቤታቸው ለመግባት ቻሉ። እመትወድነሽ ባለቤታቸው ዝም ብለው ገብተው እሳቱ ዳር ባለችው ትንሽ መደብ ሲጋደሙ እንዲጽናኑና ልቅሷቸውን እንዲተዉ ቢመክሯቸው አልሰማ ስላሉ ያኮረፉ መስሏቸው ነበር። በኋላ ካሁን አሁን ተነስቶ እንደተለመደው ሙያተኛው አስተናድታ አይቶቹን እራት አቅርቦ እንብላ ይለኛል ብለው ቢጠባበቁ ዝም ስላሏቸው ሰልችቶኝ ነው ብለው ሆድ ባሳቸውና እንደገና ያለቅሱ ጀመር። አቶ ቦጋለም በሽታዬን የነገርኳት እንደሆነ ላዘኗ ተጨማሪ ይሆንና የባሰውን ግራ ይገባታል ብለው ፈርተው ዝም አሉ። በዚያ አኳኋን እመትወድነሽ ሲያለቅሱ ባላቸው ድምፃቸውን አጥፍተው ከወጋት ጋር ሲታገሉ አደሩ። በነጋው አቶ ቦጋለ እንደ ልማዳቸው በጠዋት ስላልተነሱ እመትወድነሽ ተጠራጠሩና ቀረብ ብለው እጃቸውን ሰደው ባላቸውን ቢዳብሱ በላብ ተነክረው አገኟቸው። ቢጠይቋቸውም የሚሰጡትን መልስ ወጋት ያቋረጠው በጣም ሊያስተውሉት ካለመቻላቸውም ሌላ ጠይቆ ለመረዳት የተረፋቸው ትንሽ ትግስት አለቀ። ከዚያ እየወደቁ እየተነሱ በሩን ፈልገው አገኙና ወጥተው ይጮሁ ጀመር። ጩኸት የሰሙ ጎረቤቶች ደርሰው ምንድን ነው እያሉ ቢገቡ አቶ ቦጋለ በአፍንጫቸው ደም እየወረደ ሲጣጣሩ አገኟቸው። እመትወድነሽ ይህን ሲሰሙ ጭራሽ ራሳቸውን መግዛት አቃታቸው። እግዚአብሔር በሌላ እየዘመተበት እኔን ለመውጋት እኔን ለመዝረፍ ታጥቆ የተነሳበት ምክንያቱ ምንድን ነው? እባካችሁ ንገሩኝ፣ እናንተ ሰዎች ንገሩኝ። ልጄን አስኮብልሎ አይኔን አውሮ አሁን ደግሞ ልጅም አባትም እናትም አይንም የሆነኝ እኔን አንዱን ሊቀማኝ የተነሳ በምን ምክንያት ነው? እንዲህ ያለ ግፍ አይታችሁ ሰምታችሁ ታውቃላችሁ? እንዲህ ያለው ጭካኔ እንኳን እግዚአብሔር የጎቻ ሽፍታ ሲሰራው ምን ባደርግ ይታረቀኛል? ምን ላድርግ? ንገረኝ እንጂ ለምን ዝም ትላላችሁ? እያሉ ድሮ አይኖቻቸው በነበሩበት የእንባ ጎርፍ እየጎረፈ ወድቀው ሲንከባለሉ፣ አንዳንድ ጊዜም ተነስተው ሲንቧረቹ የተሰበሰቡት ጎረቤቶች ሁሉ የማይወዷቸው እንኳ ያለቅሱ ጀመር። አቶ ቦጋለም የምሽታቸውን ሁኔታ ሲያዩ ከወጋት ጋር እየታገሉ ያለቅሱ ነበር። በመጀመሪያዎቹ ሁለት ሶስት ቀኖች
ጎረቤቶች አልታዩዋቸው ለበሽተኛ የሚስማማ ምግብም ያማረጡ እየሰሩ ያመጡላቸው ነበር። በኋላ አቶ ቦጋለ የታመመ ከስሙ በሽታ ነው ተብሎ ስለተወራ ጎረቤቶቹ ሙሸሹ። ሙያተኛቸው እንኳን መምጣቱን ተወች። ስለዚህ እመቱ ድነሽ በሽተኛ አባላቸውን ታቅፈው ብቻቸውን ቀሩ። ደግነቱ የቦይ ውሃ በቤታቸው አጠገብ ያልፍ ስለነበረ እየዳበሱ ከዚያ ውሃ እየቀዱ አንዳንድ ጊዜ ራብ ሲሰማቸው አተርና ባቄላ አንፎ እየቀቀሉ እየበሉ የባላቸውን ትንፋሽ ይጠብቁ ነበር። አቶ ቦጋለ አንደበታቸው ተይዞ ሳይናገሩ 7 ቀን ቆዩ። ምሽታቸው መኖራቸውን የሚያውቁት በሰውነታቸው ሙቀትና ትንፋሻቸውን በማዳመጥ ነበር። በስምንተኛው ቀን እግራቸው መቀስቀዝና ትንፋሻቸው ማጠር ስለጀመረ እመቱ ድነሽ ግራ ገብቷቸው የሚያደርጉትን አጥተው ከወዲያ ወዲህ ሲደነጋገሩ ድንገት ድምፅ ሰሙ። ነገር ግን የሰሙት ድምፅ ከቤት ወይም ከውጭ መሆኑን ለይተው ማወቅ ስላልቻሉ በጆሮአቸው እንደሚያዩ ሁሉ አንድ ጊዜ የቀኝ አንድ ጊዜ የግራ ጆሮአቸውን ወደ በሩ ሲደቅኑ ወዴ አለ ያው ደካማ ድምፅ። ያ ድምፅ ጣር የሚያንገላታው የባላቸው ድምፅ ነበር። አንተ ነህ የተጣራ የኔ ጌታ ስትናገር ሰማሁ የኔ አባት፣ ህልም ይሆን ወይስ እውነት? እግዚአብሔር ታርቆኝ ይሆን ወይስ ሊቀልድብኝ ነው? እያሉ እመቱ ድነሽ ከደስታቸው የተነሳ አንድ ጊዜ ባላቸው የተኙበትን መደብ አንድ ጊዜ ባላቸውን ሲስሙ ወዴ ጠላ ማረኝ፣ ወፍረም ጠላ ማረኝ አሉ አቶ ቦጋለ። ከጠላው በፊት ትንሽ ልቅመስ የኔ አባት፣ ጠላው ልብህን እንዳይመታው ቀድሞ እህል ብትቀምስ ይሻላል አሉ እመቱ ድነሽ። ከንፍሮ በቀር በቤታቸው ሌላ የበሰለ እህል ከዞረ ብዙ ቀን መሆኑን ረስተው የለም ጠላ ነው ያማረኝ፣ ዋ ያልገባበት የድፍድፍ ጠላ አሉ አቶ ቦጋለ። ከዚያ እመቱ ድነሽ አየሩን በእጃቸው ምድሩን በእግራቸው እየዳበሱ ወጥተው ደጅ ቆመው በጎረቤት ጠላ እንዳስቀመጡ ሁሉ ብሪቱ፣ ሻሽ፣ ደብሪቱ፣ በላይነሽ ቶሎ ጠላ ጠላ አምጡልኝ፣ የሞት መድኃኒት የሚሆን ጠላ እያሉ ጎረቤቶቻቸውን አንድ ባንድ እየጠሩ ቢጮሁ ሁሉም ቤታቸውን ዘግተው ሸሽተው ስለነበረ ወይ የሚላቸው አጡ። ከዚያ መንገዱን በእግራቸው እየዳበሱ አያ ቦጋለ በስምንት ቀኑ ዛሬ ተናግሩ ጠላ ማረኝ ብሎ የሚሰጠኝ አጣሁ። እንዴት አንዱ አንጫ ጠላ አጥቶ ይሙት? እንዴት ተወልዶ ባደገበት የአያቴና የአያቴ ትርት በተቀበረበት አንዱ አንጫ ጠላ ለምን ወይጣ? እንዴት በጋንሾሜ ባጠጣሁት አገር አንዱ አንጫ ጠላ ለምን ይልጣ? እያሉ እንደ እብድ ብቻቸውን እየጮሁ ግማሽ ምዕራፍ ያክል ሄደው እያለቀሱ ባዷቸውን ተመለሱ። ሀገር አንድ ላይ አድሞ ጉሮሮ እስኪነቃ ብጠራ ትንፋሽ እስኪያልቅ ብጮህ የሚሰማኝ ምን ሆንሽ የሚለኝ አጣ። የሞት መድኃኒት የሚሆን አንድ ዋንጫ ጠላ ለምኝ አጣ። ግድ የለም እንኳን እግዚአብሔር ለዚህ አበቃ እንጂ እንኳን እግዚአብሔር አፍን ለመክፈት አበቃ እንጂ የጠላ አምሮት አይገልም እያሉ እመቱ ድነሽ እባላቸው አጠገብ ቁጭ ብለው ያን የማያልቅ የማይደርግባቸውን ያፈሱ ጀመር። ከዚያም ጠጋ አሉና ትሰማኛለህ የኔ አባት? እንቅልፍ ወሰደህ? ጠላ አላገኘውም። አምሮትህን ቁረጠው። ወዲያውም ጦመህን ሰንብተህ በባዶ ሆድህ ጠላ ብትጠጣ ይወዳሃል እንጂ ምንም አያደርግልህ። ይቅርብ አሉ። ነገር ግን ለለፈለፉት ሁሉ ምንም መልስ አላገኙም። ከኛ እንቅልፍ ወሰደ እንዴ ነው አባት አንጀቴ አሉ። እጃቸውን ቀስ አድርገው ባላቸውን ለመዳበስ ሰደው። ነገር ግን
መደቡ ላይ በኋላቸው ፈንታ የነበረው የበረዶ ክምር ነበር። እጃቸው እንደተመታ ቶሎ ሮጦ ተመለሰ። እሳቸው ግን ደርቀው በድል ሆነው ቀሩ። ትንሽ ዝም ብለው ቆይተው ነፍሳቸውን ትንሽ ማወቅ ሲጀምሩ እንደምንም ተደፋፍረው እንደገና እጃቸውን ሰደው ከላይ እስከ ታች ቢዳብሱ መደቡ ላይ የተከመረው በረዶ እንደ ሰው እጅና እግር፣ አፍንጫና ከንፈር፣ አይንና ግንባር፣ ራስም ጆሮም ያለው ነው። ያ መደቡ ላይ የተከመረ በረዶ ከጥቂት ጊዜ በፊት እመት ውድነሽ ጥላ ፍለጋ ከመሄዳቸው በፊት ሙቀትና ህይወት የነበረው ሰው ነበር። ያ የበረዶ ክምር ሙቀቱ ከራሱ አልፎ ለእመት ውድነሽ ይተርፍ ነበር። አሁን እንኳን ሙቀት ሊሰጥ ሙቀት ሊቀበል የማይችል በረዶ ሆነ። እመት ውድነሽ ዝም ብለው ተቀምጠው ብዙ ቆዩ። ለማልቀስም እኮ የሰው ሕዋሳት በመጠኑ እንዲሰሩ ልብ ደህና ሆኖ ሐዘን እንዲሰማ ያስፈልጋል። የእመት ውድነሽ ሕዋሳት ግን በዚያን ጊዜ በደንብ መስራታቸውን ስለተዉ ማልቀስ እንኳን አልቻሉም። ስለዚህ ዝም ብለው ቆዩ። በኋላ ብቻ ብዙ ከቆዩ በኋላ የባላቸው መሞት፣ የእሳቸው ብቻቸውን መቅረት መጀመሪያ እንደ ትዝታ ቀጥሎ በሙሉ ኃይሉ በሙሉ ክብደቱ መጥቶ ተጫናቸውና እየተነሱ እየወደቁ ያለቅሱ ጀመር። ከዚያ በሩም መድረኩም እየገጫቸው ወጥተው አረ ሰው አለ፣ የጎረቤት አለ፣ ተዘረፍኩላችሁ፣ ተቀማሁላችሁ እያሉ ቢጮሁ ቢወድቁ ቢነሱ አይዞሽ ደረሱልሽ የሚል ዘራፊ የሚከተል ቀማኛ የሚያስመልስ ዘመድ ጠፋ። እመት ውድነሽ እንዲሁ ከቀትር ጀምረው ብቻቸውን እየወደቁ እየተነሱ ሲጮሁ ውለው ሲደክማቸው ገብተው ሬሳቸው አጠገብ ተቀመጡ። እመት ውድነሽ ቀኑን እንዲህ እየወጡም እየገቡም ሲያለቅሱ ውለው ሌሊት ልቅሷቸውን ተውና በምን ምክንያት እንደዚህ ያለ በሰው ደርሶ የማያውቅ መከራ እንደደረሰባቸው ሲያስተላስሉ አንድ ቀን ባላቸው ሳይታመሙ እግዚአብሔር የመከራ ዳ ይምሰልሽ፣ ብዙ ክፉ ነገር ብዙ መከራ በአንድ ላይ አስሮ ጠፍሮ ሊያሸክምሽ ይችላልና ባታማረሪው ይሻላል ያሏቸው ትዝ ሲላቸው ጊዜ ፍርሃት ያዛቸው። እውነትም እግዚአብሔር የመከራ ዳ አይደለም፣ ከዚህ የከበደም መከራ አንድ ላይ ጠፍሮ ያሸክመኝ ይሆናል። እያቦ ጋለ ሞኝ ሲመስል ለካ በጣም ብልህ በጣም አዋቂ ኖሯል። እኔ አልሰማው ብዬ ነው እንጂ ምን ሁሉ አስቀድሞ አውቆ ነግሮኛል። አይ እንደገና ተመልሶ የሚኖር ቢሆን የሚመክረኝን ሁሉ እንደ እግዚአብሔር ቃል እንደ ቅዱስ ገብርኤል ቃል አክብሬ ፈርቼ ይቀበለው ነበር አሉና ጌታዬ፣ አባቴ፣ አንጀቴ ማረኝ፣ በድያለሁ፣ ማረኝ፣ ምከረኝ፣ እንግዲህ እሰማሃለሁ፣ ምከረኝ፣ አስከትለኝ፣ ሁለተኛ አላስቀይምህም፣ አስከትለኝ እያሉ ሲያለቅሱ አንዳንድ ጊዜም አማረርሽኝ ብሎ በተሸከሙት መከራ ላይ ሌላ መከራ ጨምሮ እንዳያሸክማቸው እየፈሩ ዝም ሲሉ ሌሊቱ ነጋ። ተከታዩ ቀንም እንዲሁ አለፈ። በሁለተኛ ሌሊት በዶሮ ጩኸት ላይ አንድ ሰው በጓሮ ሆኖ ተጣራ። እመት ውድነሽ ድምፁን ሲሰሙ ተነስተው በሩን ፍለጋ ከወዲያ ወዲህ ሲዳብሱ ምሰሶውም ወጋግራውም እየገጫቸው ወጥተው ማነህ አሉ። እኔ ቄስ ምህረቱ ነኝ። እንዴት አደሩ እመት ውድነሽ? እግዚአብሔር ይመስገን። እንዴት አደሩ አባቴ? አሉ እመት ውድነሽ። አባ ምህረቱ የአቶ ቦጋለ የንስሐ አባት ነበሩ። ሰው ሀገር ሰንብቼ ሳልጠይቃችሁ ሰነበትሁ። በሽተኛው እንደምናቸው? በሽተኛው
በሽተኛውማ አረፈ አሉ መቱ ድንሽ ወደ አባ ምህረቱ ለመሄድ መንገዳቸውን እየፈለጉ አረፈ አይ ሰው አይ ትልቅ ሰው እዛ ይሁን መቱ ድንሽ የተከተለው አይታወቅምና አይምጡ መቼ አረፈ አሉ አባ ምህረቱ መቱ ድንሽ ወደ እሳቸው ለመሄድ መሞከራቸውን ሲያዩ ወደ ኋላ እየሸሹ ከትናንት ወዲያ ቀትር ላይ አረፈ ከትናንት ወዲያ ቀትር ላይ አይጉ እንዴት ታዲያ ምን ተናዘዙ አልተናዘዘ እንዴት ሳይናዘዙ ሞቱ ለሁሉስ ዘመድ ባጠገብ ይገኛል ነበር እኔ እንኳን አላህ ማረኝ ሲል ጊዜ ላላገኝ ፍለጋ ሄጄ ብመለስ ሞቶ ቆይ አይ ሴት ነገር የደከመ ሰው ተውጣላ ፍለጋ ሄዳሉ ደግም አላደረጉ ጠላ ማረኝ ሲል ጊዜ የተሻለው መሰለኝ እንጂ መቼ የሚሞት መሰለኝ ትልቅ ሴት ሆነ በደከመ በሽተኛ ጠላ ማረኝ ሲል ሞቶ የቀረበ መሆኑን አውቁም የታባት ያውቄ ባኩ አሁን ይህን ሁሉ ልተው አልፏል ይልቅ የመቃብሩ ነገር እንዴት ነው የሚሆን የመቃብሩ ነገርማ አሁን መቼስ ምን ማድረግ እንችላለን ሲነጋ ለሰዎች ነገር የመቃብሩ ይቆፈረና ነገ ለሊት ይቀበራሉ ነገም ይሁኑ አሉ እመቱ ድነሽ ያለቀሱ በለሊት ካልሆነ ማን ደፍሮ በሽታ ቤት ገብቶ ሬሳ ያወጣል እሱ ብቻውን ሬሳ ከፍነው ማውጣት አይችሉ ብቻዬንማ እንዴት እችላለሁ የእኮ ነው ችግሩ መቼስ ምን ይደረግ አሁን ከብርዱ ይልሁ ሲነጋ መቃብሩ ተቀፍሮ ነገ ለሊት በአሁኑ ጊዜ የኔ አገልጋይ ገብሬ ከፈን ይዞ ይመጣሎታል የከፈኑ ዋጋ በኋላ ይሰጡኛል ግድ የለም ብለው አባ ምህረቱ ወደ ቤታቸው ተመለሱ እመቱ ድነሽም እያለቀሱ ገፉ ሲነጋ አባ ምህረቱ በየሰው እየላኩ ያቱ ቦጋለን ረፍት ነግረው መቃብሩን ካቆፈሩ በኋላ አይናቸው ያየ ገብሬን ወደ በሽታ ቤት መላኩ አስቸግሯቸው ከበዛ ሐሳባቸው ጋር ሲሟገቱ ቆዩና ይሄድ ግድ የለም እግዚአብሔር ለኔ ካለው ምንም አይሆን ያለዚያም ነጨስ የሰው መፈረጃ ከመሆንም አይሻል የለም ብለው በዶሮ ጩኸት ላይ ገብሬን ከፈና ሲዘው ወደ እመቱ ድነሽ ላኩት ከዚያ እመቱ ድነሽና ገብሬ ያን የሰነበተ ሬሳ በብዙ ችግር ከፍነው እሱ ከራስጌ እሳቸው ከግርጌ ተሸክመው ትንሽ እንደሄዱ እመቱ ድነሽ ደከማቸውና እንረፋሉ እንዲህ እየተቀመጡ እየተነሱ ግማሽ ምዕራፍ ያህል እንደተጓዙ ሬሳውን ተቀብለው ለመቅበር ከተሰበሰቡት ሰዎች አጠገብ ደረሱ የተሰበሰቡት ሰዎች እመቱ ድነሽንና ገብሬን ሲያዩ ተጣርተው ሬሳውን እሱ ላይ አስቀምጡና ተመለሱ አሏቸው በሽታ አንድ ጊዜ ከገደለ በኋላ ሕያዋንን እንጂ ሙታንን አይከተልም ስለሚባል አቶ ቦጋለን የገደለ በሽታ እመቱ ድነሽን ተከትሎ እንዲመለስ ነው ስለዚህ እመቱ ድነሽና ገብሬ እንደታዘዙት ሬሳውን አስቀምጠው በሽታውን አስከትለው ወደ መጡበት ሲመለሱ ቀባሪዎቹ አንስተው ቶሎ ቶሎ ሳይነጋ ቀብረው ወደ የቤታቸው ተበታተኑ። አቶ ቦጋለ የተቀበሩ ዕለት እመቱ ድነሽ ታመው አደሩ። ባላቸው በታመሙ ጊዜ እሳቸው አንስተው አስተኝተው ደካማ አይነ ስውር ሊያደርገው የሚችለውን ሁሉ አድርገው በራስጌ በግርጌ ሆነው አስታመው አልቅተው ባይቀብሩም አስቀበሯቸው። እሳቸው ሲታመሙ ግን ሌላ ሁሉ ይቅርና በር እንኳን የሚከፍትና የሚዘጋላቸው ባጠገባቸው ማንም ሳይኖር በባዶ ቤት 3 ቀን ታመው ሞቱ። በሽታቸው ምን እንደነበረና እንዴት እንደሞቱ የሚያውቅ ሰው አልነበረም። እስከ ብዙ ጊዜ ድረስ በማንኩሳ ሲመረቅ እንደ
እንደ ቦጋ ለመብራቱና እንደ ውድነሽ በጣሙ የወላደ መካኖች ከመሆን ያድናችሁ ይባል ነበር። በዛብህ ወላጆቹን ከጥቶ ማንኩሳን እንደለቀቀ ዋሽራ ወደምትባል አገር ሄዶ ቅኔ ቤት ገባ። በዋሽራም አንድ አመት እንደቆየ ቅኔ ተቀኝቶ ዝማሬ መዋሲት ለማሄድ ወደ ዙራምባ ሄደ። ዙራምባ ሁለት አመት ያክል ቆይቶ ዝማሬ መዋሲትና ጽፈት ካወቀ በኋላ ደብረ ወርቅ የምትባል አገር አዲስ የመጽሐፍ መምህር ከጎንደር መምጣታቸውን ስለሰማ ወደዚያ ሄዶ መጽሐፍ ለመቀጠል ወሰነ። ደብረ ወርቅ እንዳጋጣሚ ላስተርዮ ማርያም ዋዜማ ደርሶ ቤተክርስቲያን ሲያገለግል አደረና ካህናቱ የድምጹን ማማር አይተው በበነጋው ጧት ዕጣነ ሞገር እንዲመራ ለምነውት ሲመራ አይሰማው ሰው ሁሉ በድምጹ ማማር ተገረመ። ያገልግሎቱ ስነ ስርዓት ተፈጽሞ ለበዓሉ ከሩቅም ሆነ ከቅርብ የመጡት ካህናትና ተማሮች በየቤቱ በሚመሩበት ጊዜ እመጠጅቱ ወደ በዛብህ ቀረብ ብለው ወንድሜ ደፈርሽኛት በለኝና ለዓመት በዓሉ የመጣህ ነው ወይስ እዚህ ሀገር ትማራለህ ብለው ጠየቁት። ለጊዜው እንግዳ ነኝ፣ ለወደፊቱ ግን እዚሁ ለመማር አስቤያለሁ መቤቴ አለ በዛብህ። በደብረ ወርቅ ዘመድ ወይም የምታቀው ሰው አለ? ቦሬ ካልሆነ ደብረ ወርቅን በጭራሽ አላውቀውም። አሁንስ ወዴት አርፋል? ትናንት መጥቼ እዚሁ በተስኪያን ነው ያደረ። የምታቀው ሰው ከሌለ በዓሉን እኔ ቤት እንድታርፍ ትፈቅዳለህ? እማ አምላክ ረፍት ነስቶ የነመ ቤት መስተንግዶውን እቀበላለሁ። እመጣጅቱ በዛብህንና ለበዓሉ የተጠሩ ዘመዶቻቸውን አስከትለው ቤት ሲደርሱ መብል መጠጡ ተሰናድቶ በየቦታው ቀርቦ ይጠብቃቸው ነበር። ከምሳ በኋላ ለበዛብህ አጠገብ ቁጭ አሉና ቅድም ሳታስበው መጥቼ እንደ ንስሐ አባት ያን ያክል ስመረምርህ ምን መሰለህ እባክህ አሉ። ደብረ ወርቅ እንዴት የተባረከ አገር ነው ብዬ አደነቅኩ። አይደለም ደብረ ወርቅ እንደሌላው አገር ሁሉ ነው። እንግዲያስ እርሶ የተባረኩ ቢሆኑ ነው እግዚአብሔር የወለዱትን ይባርክሎ። የለም እኔ ምክንያቱን ልንገርህ። በመልኩም በድምፁም በሁለመናውም ልክ አንተን የሚመስል ልጅ ነበረኝ። ጥሎኝ ወደ ቅኔ ቤት ከሄደ አራት ዓመት ሆነ። እስከ ዛሬ ወሬውን ሰምቼ አላውቅም። ቅድም ካህናቱ መሐከል ቀለም ስትናገር ስሰማና ሳይ ሰው እብድ ባይለኝ መጥቼ ባነጋግርህ ወድ ነበር። ያፈሰስሁትም እንባ ለአንድ የሞተ ዘመድ ይበቃ ነበር። ስለዚህ ልጄን መስለኸኝ ነው ያን ያክል አቁሜ እንደ ወንጀለኛ ስመረምርህ የዋልሁና በኋላም ወደ እኔ ቤት እንድትመጣ ይለመንኩ። አሁንም ከዚህ ሀገር እስከምትሄድበት ጊዜ የኔን ቤት እንደ እናትህ ቤት ቆጥረህ ምግብህን እሱ እንድትመገብ ፈቃድ ቢሆንልኝ ደስታውን ባልቻልሁትም አሉ መጠጅቱ። በዛብህ አመስግኖ መጠጅቱን እንደ እናቱ ቤታቸውን እንደ እናቱ ቤት የሚያይ መሆኑን ቃል ሰጠ። ስለዚህ መጠጅቱ ምግቡንና ልብሱን ችለው እንደ ክፉ ቀን እህል እየተንገበገቡለት እሱም በደብረ ሪማቸው በአመት ሁለት ጊዜ የሚደርስባቸውን ቅኔ እየተቀኘላቸው ሁለት አመት መጽሐፉን እየቀጸለ ተቀመጠ። በሶስተኛው አመት ላይ አንድ ቀን ምሳውን በልቶ ወደ ተማሪ ቤቱ ሲመለስ ከጎጆ በራፍ አንድ ሰው ተቀምጦ አየ። እንግዳውም በዛብህን ገና በሩቅ ሲያይ ተነስቶ ወደ እሱ ሄደና እንዴት ነህ በዛብህ? ረሳኸኝ ይሆን? እኔ እኮ ደብተራ በየነ ነኝ አለ። በዛብህም
ስረሳቡ ላንተን ረሳለው ደብተር አበየነ አለና ከሳሳ ደብተር አበየነ በማንኩሳ አሉ ከሚባሉት ደብተሮች አንዱ ነበር። በተለይ በቅኔ የሚተካከለው አልነበረም። በዛብህ ሀገሩን ሳይለቅ ይመኛቸው ከነበሩ ብዙ ነገሮች አንዱ እንደ ደብተር አበየነ ቅኔ ማወቅ ነበር። ደብረ ወርቅ ምንግር ጣለ ደብተር አበየነ አለ በዛብህ ሞጣ አቋቋም ለመማር ሄጄ ነበር። ስመለስ እግረ መንገዴን ደብረ ወርቅን አይቼ ልለፍ ብዬ መጣሁ። ያ ሰው ሙያ መቻነሰ ነበር አቋቋም ልትማር የመጣ። ዛሬ አቋቋም የማውቅ ደብተራ እንደ ድምፀ ክፉ አዝማሪ ፈላጊ የለውም አለ ደብተር አበየነ እየሳቀ። ከዚህ በኋላ እየተሳሳቁ ወደ በዛብህ ጎጆ ገብተው ተቀምጠው ሲጫወቱ አመሹ። በጨዋታቸው መካከል በዛብህ የዘመዶቹን ወሬ ለመጠየቅ እየወደደ ነገር ግን በቀጥታ ለመጠየቅ ፈርቶ ዳር ዳር እያለ በዙሪያ መንገድ እንዲነግረው ቢሞክር ደብተር አበየነ እንዳልገባው ሁሉ ሌላ መልስ እየሰጠ አስቸገረው። በዛብህ ስለ ማንኩሳ በመነጋገር ከጨዋታ ብዛት የዘመዶቹ ነገር ይነሳል በማለት የማንኩሳን ነገር ሲያነሳ ደብተር አበየነ አንድ ሁለት ቃል ከመለሰ በኋላ ቶሎ ብሎ ጨዋታውን ወደ ሞጣ፣ ወደ ዋሸራ፣ ወደ ደብረ ወርቅ ይለውጠዋል። በዚህ አኳኋን ሁለቱ ደብተሮች እየተዋወቁ ያልተዋወቁ መስለው አንዱ ሲሸሽ ሌላው ሲያባረር አምሽተው በመጨረሻ በዛብህ ተስፋ ቆርጦ ነገር ግን አንድ ክፉ ወሬ እንዳለ አረጋግጦ ዝም አለ። ጥቂት ዝም ብለው እንደቆዩ በዛብህ እንግዳውን አስከትሎ ለራት ወደ መጠጅቱ ቤት ሄደ። እዚያ እንደደረሱ እመይቴ ደብተር አበየነ በቅርቡ ከሀገሬ ከማንኩሳ የመጣ ወንድሜ ነው ይወቁልኝ አለ በዛብህ። እንዲህ ነው እንኳን ደህና መጡ። የበዛብህ ዘመዶች ሁሉ ደህና ናቸው? ከብዙ ጊዜ ጀምሮ ወሬያቸው ጠፋኝ እያለ ተቸግሮ ነበር አሉ መጠጅቱ። ደህና ናቸው፣ ሁሉም ደህና ናቸው። በዛብህ እርሶን የመሰለ እናት አግኝቶ ሀገሩን በጭራሽ ረስቷል። ደብረ ወርቅ ጥሩ ሀገር ነው። እኔማ በወሬው ካልሆነ አላሁን መጥቼበት አላውቅም አለና ደብተር አበየነ ሲያደርገው እንዳመሸው ወሬውን ቶሎ ብሎ ወደ ሌላ መራው። በማብል ጊዜ በዛብህ በራስ ምታት አመካኝቶ ምንም ሳይበላ ተነሳ። ከዚያ እሱና እንግዳው ወደ በዛብህ ጎጆ ተመልሰው በመፈራራት ብዙ ሳይጫወቱ ወደ የመኝታቸው ሄዱ። በዛብህ ሌሊቱን ሙሉ ሳይተኛ አንዳንድ ነገር ኮሽ ባለ ቁጥር ካሁን አሁን ሊያረዳኝ መጣ እያለ ተነስቶ ሲቀመጥ እንደገናም ሲጋደም አድሮ ንጋቱ ላይ ትንሽ ሸለብ አደረገው። እሱም ቅዠት የሞላበትና የሚያስጨንቅ እንጂ የሚያሳርፍ እንቅልፍ አልነበረም። በህልሙ በገመድ ሁለት እግሮቹን የዋሊት ከግንድ ጋር ታስሮ ቆርጦ ለመሄድ ባለው አቅም ሁሉ ታግሎ ተሸንፎ ሊወድቅ ሲል አንዲት ርግብ ከማንኩሳ ቤተክርስቲያን ከአዋፉ ላይ ትነሳና ስትዞር ቆይታ የታሰረበት ዛፍ ላይ ታልፋለች። ከዚያም ቀስ ብላ ትወርድና የታሰረበትን ገመድ ቆርጣ ከፊቱ ላይ ጉድጓድ ቆፍራ ትቀብርና የታሰርክበት ገመድ ያው ተቆርጦ ተቀበረልህ፣ እንግዲህ ወደ ፈለክበት ሂድ ስትለው ወዲያው ብልን ብሎ በስመ አብ ወወልድ ወመንፈስ ቅዱስ አለና ያለመው ህልም ምን እንደሆነ ትርጉሙን ሲፈልግ በዛብህ ነግተሃል አለ ደብተር አበየነ። አሁን አለ በዛብህ ከነቃህማ ተነስ ታጠቅ። ብታጠቅ ሞትን ድል መትቼ የወሰደውን አስመልስ ይመስል ምን ያደርጋል? ይልቅ አታስጨንቀኝ፣ ቶሎ ንገረኝ። እናቴ ናት የሞተች ወይስ አባቴ? እናትህም አባትህም አርፈዋል አለ ደብተር አበየነ። ሁለቱም ሞቱ? እንግዲህ በቃ አለና በዛብህ ዝም ብሎ ቆየ። በኋላ ተነስቶ ቁጭ ብሎ ያለቅስ ጀመር። ደብተር አበየነ በዛብህ የወላጆቹን ሞት ሲሰማ
ባዘን ብዛት አንድ አደጋ ይደርስበታል ብሎ ሰፍቶ ነበር። ነገር ግን በዛብህ ትንሽ እንዳለቃቀሰ ልቅሶውን ትቶ በመናኳኋን እንደሞቱ ይጠይቀው ጀመር። በሁለተኛው ቀን ደብተራ በየነ ወደ ሀገሩ ተመለሰ። በዛብህ የእናት አባቱን ሞት ለመስማት የፈራውን ያክል ከሰማ በኋላ ቀለለው፣ እንዲያውም ደስ አለው። ከእንግዲህ ወዲያ ወደ ኋላ የሚጎትተው ነገር ሳይኖር ወደ ፈለገው አገር ሄዶ የፈለገውን አይነት ህይወት ለመኖር ይችላል። ከእንግዲህ ወዲያ በማይታወቅበት አገር ሄዶ ወቃሽ ከሳሽ ሳይፈራ ምሽቱን አግብቶ ቤቱን ሰርቶ ለመኖር ይችላል። ወደፊት የሚኖረው የደስታ ኑሮ ስዕሉን ስሎ ምስሉን መስሎ ታየው። ስለዚህም ደስ አለው። ወላጆቹ ያቀዱለትን የሞት ህይወት ለመኖር የማይችል ስለመሰለው ጥሏቸው ሄዶ ነበር። የነሱን ህይወት እንደፈለጋቸው ኖረው እሱም ህይወቱን እንደፈለገው እንዳይኖር አስቀድመው ከብዙ ታቦቶች ጋር ስለተዋዋሉበት ሊቀጣቸው ጥሏቸው ሄዶ ነበር። ነገር ግን ከሄደ በኋላ ቢያስበው እነዚያ በእድሜ ጎዳና የደከሙ አሮግ ወላጆቹ አሳዘኑት። ያደረጉትም ሁሉ ምንም ስተት ቢሆን ለጥቅሙ እንጂ ለጉዳቱ አስበው ያላደረጉት መሆኑ ታሰበው። ከዚህም ሌላ እግራቸው መቃብር አፍ ቆሞ አፈር ሳይመለስባቸው ቢሄድ የሰው መፈረጃ መሆኑ አስፈራው። ስለዚህ በመሄድና በመመለስ አውታር ተወጥሮ ለራሱ ከመኖርና ስለ ወላጆቹ ካለመኖር አንዱን መምረጥ አቅቶት አንድ ጊዜ ዋሸራ፣ አንድ ጊዜ ዙራምባ፣ አንድ ጊዜ ደብረ ወርቅ እያለ ያላሰበውንና ያልፈለገውን ትምህርት ሲማር ቆየ። በመሄድና በመመለስ መካከል መቁረጥ አቅቶት ቆሞ ሲያመነታ ጊዜ አይቆምም፣ ጊዜ ይሄዳል፣ ጊዜ ደረሰበት፣ ጊዜ ቀደመው። እናትና አባቱ ሞቱ። እንዳልወለዱ እንዳላሰደጉ አስተማሚ አጥተው ሞቱ። እንዳልወለዱ እንዳላሰደጉ ቀባሪ አጥተው በሹም ትዕዛዝ አፈር ለበሱ። እነሱ ምን ክፉ ለው ኖሯል ተባሉ። እሱም የሰው መፈረጃ ሆነ። ከእንግዲህ ወዲያ ወደ ማንኩሳ መመለስ በጉዳት ላይ ተፈርዶ ከመጨመር በቀር ጥቅም የለውም። አንደኛውን ወንዝ ተሻግሮ ተራራ ዞሮ ወደማይታይበት ወሬ ወደማይሰማበት አገር መሄድ ይሻላል። አሁን ይዋሪ ታስሮ 5 ዓመት ሙሉ በዋሸራ በዙራምባ በደብረ ወርቅ ዙራ ሲያዞሮ የነበረው ብርቱ ማሰሪያ ተቆርጧል። አሁን ነፃነቱን አግኝቷል። ስለዚህ ወደሚፈልግበት ሄዶ እንደሚፈልገው ይኖራል። እግዚአብሔርስ ታቦቶቹስ? እስቲ እሱ ያውቃል አለ። በዛብህ ይህን ሁሉ ካሰበና ካሰላሰለ በኋላ በጠቅላላው የእናት የአባቱ ሞት የአገሩን መቅረት አሳዘነው። ነገር ግን ነፃ አደረገው። ስለዚህ ማንኩሳን ሁለተኛ አገር አለኝ ብሎ ላስበው ማንኩሳ ለሌሎች ይኑር እንጂ ለሱ ከእናት አባቱ ጋር ሞቶ እንደተቀበረ ሊቆጥረው ቃል ገብቶ ወደ አዲስ አበባ ለመሄድ ወሰነ። መልስ ያላገኘለትና መቼም ቢሆን የማያገኝለት ከታቦቶች ጋር ያለው ቃል ኪዳን ነው። እሱን ለእግዚአብሔር ተወ። በዛብህ ደብረ ወርቅ በቆየበት ጊዜ ሐዲስና ብሉይ አሂዶ መጽሐፈ መነኮሳት ጀምሮ ስለነበረ የጀመረውን እስኪጨርስ ደብረ ወርቅ ቆይቶ ዘመን ሲለወጥ እንዲሄድ አሰበ። ወዲያውም ምንም እንኳ ቅኔ ቢቀኝ ምኞቱ የቅኔ መምህር ለመሆን ስለነበረ አዲስ አበባ ከመሄዱ በፊት ዲማ በሚባለው አገር ትንሽ ጊዜ ቆይቶ ለቅኔ መምህርነት እንዲመረቅ ወሰነ። ነገር ግን ከደብረ ወርቅ ለመሄድ መወሰኑን ጊዜው እስኪደርስ ከመተጠጅቱ መሸሸግ አስፈላጊ መስሎ ታየው። ምክንያቱም እመተጅቱ በዛብህ ልጃቸውን እየመሰላቸው እጅግ ይወዱት ስለነበረ
መሄዱን የነገራቸው እንደሆነ በጣም እንደሚያዝኑና እንደሚያለቅሱ አውቆ አዘናቸውንና ልቅሷቸውን የሚያይበት ጊዜ የተሻለ ያክል እንዲያጥርለት ነው። በዛብህ ከመተጠጅቱ ጋር ምግቡን እየመገቡት ልብሱን እያለበሱት እሱም ልጅ ለናቱ የሚረዳውን ያክል እየረዳቸው ከሁለት አመት በላይ ሲቀመጥ አንድ ቀን ፊት ሳይዟዟሩ ፍቅራቸው በየቀኑ የመጨመር እንጂ የመቀነስ ምልክት ሳይታይበት ኖሮ ጊዜ አጋጠማቸው ተዋደዱ። ለጊዜው እናትና ልጅ ሆኑ። እነሆ ጊዜው አለቀ። እናትና ልጅነታቸውም አብሮ አለቀ። የባዕድ ፍቅር ይልቁንም የመንገደኛ እንደ ህልም ቅዠት ነው። የህልም ቅዠት ቀሪ ፍርፋሪ የሌለው አውሎ አሳድሮ የማይበሉት በህልም ውስጥ እስካሉ የሚያልቅ የሚደርቅ አይመስልም። ብንን ሲሉ ግን አይንን ሲገልጡ ምንም የለም። የባዕድ ፍቅርም እንዲሁ ነው። አብሮ እስካሉ አንዳንድ ጊዜ ሲያጋጥም ከዘመድ ፍቅር ሊበልጥ ይችላል። የሚያልፍ አይመስልም። ነገር ግን ሲለያዩ እንደገና የሚያገናኝ መሳቢያ መታሰቢያ የለውም፣ ያልቃል። ምናልባት መታሰቢያ ቢኖር በያሉበት ሆነው ደግ ሴት ነበሩ፣ ደግ ሰው ነበር ማለት ብቻ ነው። በቃ መስከረም ጠባ፣ ዘመን ተለወጠ፣ አዲስ ዓመት ተጀመረ። እነሆ በዛብህም ከዘመኑ ጋር አገር ሊለውጥ አዲስ ህይወት ሊጀምር ነው። አንድ ቀን እሁድ ከቤተ ክርስቲያን ምላሽ ከቁርስ በኋላ በዛብህ ሲፈራ ሲጨር እሜቴ ትሁኔ አንድ ጊዜ ወደ ውጭ ብትቆይ የምነግሮ ጉዳይ ነበረኝ አለ። እመጠጅቱም ትሁኔን ማድቤት ሄዳ እንድትቆይ አዘው። ምን ጉዳይ አገኘ አሉት። በዛብህ አንገቱን ደፍቶ በግራ እጁ ግንባሩን ሲያሽቆይና ቀና ብሎ እሜቴ ላደረጉልኝ ሁሉ እኔ ለመክፈል አልችልምና እግዚአብሔር ዋጋውን ይክፈለው፣ እግዚአብሔር ከሚወዱት ልጅ በአይነ ስጋ ለመገናኘት ያብቃው። አሁን የመጣሁበትን ትምህርቴን ስለጨረስኩ መርቀው እንዲያሰናብቱኝ ለምኖታለሁ አለ። የዚህን ጊዜ እመጠጅቱ አይናቸውን ለበስ አድርገው መልስ ሳይሰጡት ትንሽ ቆይተው ለካ ይሄም አለና አሉ። ምኑ አለ በዛብህ። ያንተና የኔ መለያየት ፊትም ሳናስበው ያገናኘን እግዚአብሔር ነው። አሁንም ደህና ከሆነ ያገናኘን ይሆናል አለ በዛብህ። እንባቸው እንደቀረበ ሲያይ ልቡ እንደመሸብር አለና ባላገናኘን ባልተዋወቅን ይሻለኝ ነበር አሉ መጠጅቱ። እኔ ደግሞ ለሁልጊዜ የማይረሳ የደግነትና የታላቅነት ምሳሌ የሚሆን መታሰቢያ ስላገኘ ያገናኘንን አምላክ አመሰግነዋለሁ። ሰማህ በዛብህ፣ የሚወዱት ሁሉ ራሱ እንጂ መታሰቢያው አያስፈልግም አሉ መጠጅቱ። እንዴት? የሚወዱት ሁሉ ራሱ አብሮ ሲኖር ደስታ ይሰጣል። ለሁልጊዜ ሲለይ ግን መታሰቢያው ያው የሚወዱት ሰው ራሱ ቢኖር ኖሮ የሚሰጠውን ነገር ግን ባለመኖሩ የቀረውን ደስታ ስለሚያስታውስ ለልብ ስቃይ ከመሆን በቀር ጥቅም የለውም። እውነቶን ነው። እኔ ግን ነገሩን በዚህ በኩል አልተመለከትኩትም። ለወደፊቱ ልምከር። የምትወደው ለሁልጊዜ ሲለይህ የሚያስረሳ እንጂ የሚያስታውስ ነገር አትፈልግ፣ ያለዚያ ህይወትህ የስቃይ ህይወት ይሆናል አሉ መጠጅቱ። በዛብህ አንገቱን ደፍቶ ዝም አለ። ግሩም ነው አሉ መጠጅቱ ትንሽ ሳቃሉና ፊታቸው በትካዜ እንደተመላ። አባትና እናትን ተረድተህ ስታለቅስ አይኔ ካንተ ጋር እያለቀሰ ልቤ በምስጢር የነበረው ደስታ ሊነገር አይቻልም ነበር። እንዴት አለ በዛብህ። በዚህ ምክንያት ነው ብዬ ልነግርህ አልችልም።
እኔም ለጊዜው ራሴን ታዘብኩት። ብቻ በኋላ የሰጠሁት ትርጉም አባትና እህት ከሞቱ አገርህን አታስብም እዚሁ ለኔ ሆነ ትቀራለህ ብዬ በማመን መሰለኝ። በዛብህ መልስ ሳይሰጥ ዝም ብሎ አንገቱን ደፍቶ ቆየ። ከዚያ እመጠጅቱ ቀጠሉና አሁን ወደ ሀገሬ ለመመለስ ነው ያሰብኩት? የለም ወደ ሸዋ ሄጄ አቋቋም ለመቀጠል ነው ያሰብኩት አለ። ከሸዋ ለትምህርት ወደዚህ